እንዴት አላችሁ? ሰላም ነው። የዛሬውን ክላሳችንን እንጀምራለን ማለት ነው። ዛሬ ትንሽ ረዘም ያለ ክላስ ያው እንደ መጨረሻዎቹ ቀናት ትንሽ ሰፋ ያለ ክላስ ነው የሚሆነው። ቤዚክሊ የአራተኛውን ዶሜን ይሄ ሰፕላይ ቼን ማኔጅመንት የሚለውን ዶሜን በሰፊው እናያለን። ጥያቄዎች አሉ ኳንቲፊኬሽን ላይ ጀስት ስቶሬጅ እና ዲስትሪቢዩሽን ላይም ጥያቄዎች አሉ። እነዛን ጥያቄዎች ለመስራት እንሞክራለን። በቀጣይ ደግሞ ሬጉላቶሪ ሰርቪስ ላይ ቤዚክ የሚባሉ ነገሮችን ዲስከስ እናደርጋለን። ኢቲክስ ላይ ያሉ የተወሰኑ ጥያቄዎችን ሰርተን የምናገባድድ ይሆናል። ያው ጊዜው በቀረበ ቁጥር ፕሪፈር የሚደረገው ብዙ አዲስ ሾዎችን ዲስከስ ከማድረግ ይልቅ ዲስከስ ያደረግንባቸውን ብታዩ ነው። የተወሰነ ጥያቄዎች የላካችሁልኝም ልጆች አላችሁ። ጥያቄውን ሰርቼ ልክላችኋለሁ። በተለይ ካልኩሌሽን ላይ ደርሶኛል፣ አመሰግናለሁ። ሰርቼ ልክላችኋለሁ ማለት ነው። በርቱ። ያው ከጊዜ አንጻር ነው እንጂ በርከት ያሉ ስላይዶች ነበሩ ፕሪፔርድ የተደረጉት። ያው ከጊዜ አንጻር ቢያንስ ሜጀር የሚባሉ ነገሮችን ዛሬ ዲስከስ ለማድረግ እንሞክራለን። ቤዚክሊ ድረግ ሰፕላይ ቼን ማኔጅመንት ላይ ያሉ ኢሹዎችን ማለት ነው። ከሰዓቱ ጥያቄዎች ናቸው። በዋናነት የዛሬው ኢሹ ላይ ድረግ ሰፕላይ እንዳልኳቸው ድረግ ሰፕላይ ቼን ማኔጅመንት ላይ ያሉ ጥያቄዎችን ነው የምንሰራው። ጥያቄዎቹ ትንሽ ከ2012ም ከ2013ም የተወሰኑ ጥያቄዎች ተቀላቅለው የመጡ ጥያቄዎች ናቸው። በተቻለ አቅም ዲኤስኤም መጀመሪያ ግሩፕ እንደከፈትን የለቀቁት አንዳውት ላይ ብዙ ሀሳቦች አሉ እና ከዛ አንዳውት የተወሰኑ ሀሳቦች እያወጣን ነው ለመመለስ የምንሞክረው። አብራችሁኝ ልትሆኑ ጠይቃለሁ። ኦኬ ሌት አስ ካም ቱ ዘ ፈርስት ኩዌስችን። እስከ 23ኛው ጥያቄ ላይ ጀምሮ ነው የዲኤስኤም ጥያቄዎች ያሉት። የሆስፒታል ድረግ ቴራፒ ኮሚቴ ዋንትስ ቱ ፕሪፔር አን ኢሴንሻል ሜዲሲን ሊስት ዋት ኢዝ ዘ ሞስት ሬሌቫንት ፋክተር ኢን ሴሌክሽን ኦፍ ሜዲሲንስ ቱ ቢ ኢንክሉድድ ኢን ዘ ሊስት። አንድ የዲቲሲ ይሄ ድረግ ቴራፒ ኮሚቴ ኢሴንሻል ሜዲሲን ሊስት ለሆስፒታሉ ማዘጋጀት ፈለገ። በዋናነት በጣም አስፈላጊው ፋክተር ምንድን ነው? ቤዚክሊ ኢሴንሻል ሜዲሲን ብለን ስንነጋገር ኢሴንሻል ሜዲሲን ሳር they are medicines that cover the majority health problem, right? የአብዛኛውን የፐብሊኩን አብዛኛውን ጥያቄ መመለስ የሚችሉ መድኃኒቶች ኢሴንሻል ሜዲሲንስ ይባላሉ። በተለይ ፕሮኪውርመንት ላይ መድኃኒት ግዢ ላይ በዋናነት ኢሴንሻል ሜዲሲን ሊስት መሰረት ነው የተለያዩ የጤና ተቋማት የመድኃኒት ግዢ የሚያካሂዱት። በዋናነት የዚህ ምክንያቱ ሁሉንም አይነት መድኃኒት መግዛት አይቻልም። ስለዚህ አብዛኛው ሰው የታመመበትን መድኃኒት ሴሌክት ተደርጎ ሊስት ይዘጋጃል። በዛ ሊስት መሰረት ነው ግዢ የሚፈጸመው። ከሀገር ሀገር ከቦታ ቦታ ሊለያይ ይችላል። ኢሴንሻል ድረግ ሊስት ለምሳሌ ወደ አውሮፓ አሜሪካ ስትሄዱ ኢሴንሻል ድረግ ሊስት ላይ አንቲኒዮፕላስቲክሶች በብዛት አሉ። እኛ ሀገር ጋር ስትመጡ ደግሞ ሞር ኢሴንሻል ሜዲሲን ላይ ይሄ ኮሚኒካብል የሆኑ ዲዚዞች እና ሃይፐርቴንሽን መድኃኒቶች የመሳሰሉት አሉ ማለት ነው። እና በሆስፒታል ደረጃም ፕሪፔሪድ ናሽናሊም ኢሴንሻል ድረግ ሊስት ይዘጋጃል፣ በሆስፒታል ደረጃ ይዘጋጃል። ቲቢ በብዛት ያለበት ከሆነ ኢሴንሻል ድረግ ሊስት ላይ የቲቢ መድኃኒቶች ይካተታሉ። ጀስት የማሌሪያ ኢንደሚክ ኤሪያ ከሆነ በዋናነት እነ ኳርተም የመሳሰሉት እነ ክሎሮኪዩም እነሱ ሁሉ ኢንክሉድ ይደረጋሉ ማለት ነው። ኢሴንሻል ሜዲሲን ሊስት ስንል ይህንን ኮንሲደር ማድረግ አለብን። ዋት ኢዝ ዘ ሞስት ሪሊቫንት ፋክተር ኢን ሴሌክሽን ኦፍ ሜዲሲንስ ቱ ቢ ኢንክሉድድ ኢን ዘ ሊስት? በምን መሰረት ነው በዋናነት ሪሌቫንት የሆነው ፋክተር ምንድን ነው እዚህ ሊስት ውስጥ አንድ መድኃኒት እንዲገባ ነው? በዋናነት ኢሴንሻል ሜዲሲን ሊስት ፋርማሲስቱ ሳይሆን የሚያዘጋጀው ዲቲሲ ኮሚቴው ድረግ ቴራፒ ኮሚቴው። አቬይላቢሊቲ ኢን ኢንተርናሽናል ማርኬት አይደለም፣ ዓለም ላይ መኖሩ አለመኖሩ አይደለም። ዩኒት ፕራይስ ኦፍ ዘ ሜዲሲን ይሄም ኢሴንሻል ሜዲሲን ሊስት ለመካተት አሳማኝ አይደለም። ምናልባት ለግዢ ሊጠቅመን ይችላል፣ ግን ኢሴንሻል ሜዲሲን ሊስት ላይ ለመካተት በዋናነት the local disease pattern is the basic thing to include a drug in the essential medicine. ስለዚህ ኢሴንሻል ሜዲሲን ሊስት ሲዘጋጅ በዋናነት የሎካል ዲዚዝ ፓተርኑን ነው ተመልክተን ምናዘጋጀው
ማለት ነው። Okay, let us proceed to the next question. A pharmacist working in a hospital inventory management team wants to select pharmaceuticals procurement in the next budget year. በዋናነት ፋርማሲስቱ የሚሰራው የሆስፒታል ኢንቨንተሪ ማኔጅመንት ቲም አለ። ኢንቨንተሪ ማለት ጀስት ስቶክ እንደማለት ነው። ስቶክ እጃችን የሆስፒታል ስቶክ ማኔጅመንት ቲም ውስጥ አባል ነው። በዋናነት ለሚቀጥለው ዓመት የሚሆኑ መድኃኒቶችን ፕሮኪውር ለማድረግ ለመግዛት ፈለገ። The pharmacist wants to purchase all pharmaceuticals in the essential medicine list. ሆስፒታሉ የኢሴንሻል ሜዲሲን ሊስት አለ። በዛ ኢሴንሻል ሜዲሲን ሊስት ላይ ያሉትን ሁሉም መድኃኒቶች ለመግዛት ፋርማሲስቱ ፈለገ። In the process, the pharmacist has listed all vital pharmaceuticals to be purchased. ፋርማሲስቱ በቫይታል የሚባሉ መድኃኒቶችን ለመግዛት ሊስት አደረገ። however, the allocated budget is inadequate. ነገር ግን የተበጀተው በጀት በቂ አይደለም። what is the most appropriate next step? ስለዚህ appropriate የሆነው next step ምንድነው? ስለዚህ አሁን በዋናነት የቬን እና ኤቢሲ አናላይሲስ በቀጣይ እንመለከታለን። አንዱ ኢንቬንተሪ ማኔጅመንት ላይ ይሄ በተለይ ሪኦርደር ለማድረግ ለሚቀጥለው ፕሮኪውር ለማድረግ አንዱ ድረግ ሴሌክሽን የመጀመሪያው ፕሮሰስ ሴሌክሽን ነው። ራይት ሴሌክሽን ኳንቲፊኬሽን ነው። ቀጥሎ ኳንቲፋይ ማድረግ ይቀጥላል። መጀመሪያ ሴሌክሽን ነው። ስለዚህ ሴሌክሽን ላይ ያለ ጥያቄ ነው። If allocated budget is inadequate as compared to estimated cost, the next step that we are going to do is drug budget reconciliation. Just የተመደበው በጀት በቂ ካልሆነ ቀጣዩ የሚሆነው እርምጃችን የመድኃኒቱን በጀት reconciliation ማለት that is reduce the number of drug and estimated cost until the estimated cost is balanced with the available budget or budget on hand. ምን ማለት ነው? በጀቱ እንዲበቃን የምንገዛውን መድኃኒት ነምበር መቀነስ ማለት። ስለዚህ አሁን ጀስት ልክ እንደ ቤት ውስጥ አስቤዛ ብላችሁ ኮንሲደር ማድረግ ትችላላችሁ። ሲምፕል ሩቲን ኤግዛምፕልስ ነው። ለምሳሌ 1000 ብር ከሆነ የሰውየው ጀስት ደሞዝ ወራዊ ኢንካም 5 ሊትር ዘይት ለመግዛት ቢባል ለሌላ ነገር ገንዘቡ አይበቃውም። ራይት ሶ ምንድነው የሚያደርገው? የሚፈልገውን ነገር ይቀንሳል ገንዘቡ እንዲበቃው። ልክ እንደዛ just procurement selection of drug ላይ drug budget reconciliation ይካሄዳል which means reduce the number of drug ያሉትን መድኃኒቶች ይቀንሳል ከበጀቱ ጋር ለማጣጣም በሚል ማለት ነው። so these are the method of reconciliation of demand with budget በዋናነት just በጀትን ከፍላጎት ጋር ከዲማንድ ጋር ለማጣጣም በዋናነት 3 አፕሮቾች አሉ። የመጀመሪያው ቬን ካታጎሪ ይባላል። ሁለተኛው ኤቢሲ አናላይሲስ ይባላል። ሶስተኛው ደግሞ ቴራፒውቲክ ካታጎሪ አናላይሲስ ይባላል። ወደ መጀመሪያው ስንመጣ ቬን አናላይሲስ ነው። ቬን አናላይሲስ it's based on the relative importance of the drug። በጣም ቬን አናላይሲስ በዋናነት መድኃኒቶችን መድኃኒቱን የሚመድበው የሚሰጠው based on importance of the drug እንደ መድኃኒቱ አስፈላጊነት። ስለዚህ የመጀመሪያው ግሩፕ ቪ ነው። VEN አይደለ? ቬን አናላይሲስ አይደለ? የመጀመሪያው ግሩፕ ቪ ነው። ቫይታል ድረግስ የሚባሉት ቫይታል ድረግስ are potentially life saving drugs and having a major public health importance። ስለዚህ ቫይታል ድረግስ ላይ የሚመደቡ መድኃኒቶች ፖቴንሻሊ ላይፍ ሴቪንግ የሆኑ መድኃኒቶች ናቸው። በጀስት በጣም ለምሳሌ ለሾክ ጀስት ሴፕቲክም ይሁን እንደገና ከቮሊዩም ጋር የተያዘም ሾክ ሊያጋጥም ይችላል። ለነዛ የሚያገለግሉ መድኃኒቶች ቫይታል ውስጥ ናቸው ያሉት። እንደገና ፐብሊክ ሄልዝ ኢምፖርታንስም በጣም ያላቸው መድኃኒቶች እዚህ ላይ ይመደባሉ። the second group is essential drug VEN አይደል? essential the second one is essential drug. essential drug ማለት they are effective against less severe but nevertheless significant forms of illness። በጣም አስፈላጊ ናቸው ግን እንደዚህ በጣም ቫይታል የሆኑ አይደለም። less severe ለሆኑ አሁን ይሄ ለምሳሌ በአብዛኛው ኢመርጀንሲ መድኃኒቶች ቫይታል ድረግስ ላይ ነው የሚገቡት። ራይት ለምሳሌ ፍሉዶች የመሳሰሉት እዚህ ውስጥ ይገባሉ። ይሄኛው less severe ከዚህኛው less severe ለሆኑ ኢልነሶች የሚያስፈልጉ ናቸው። ነገር ግን ሲግኒፊካንት ለሆኑ በሽታዎች የሚያገለግሉ ናቸው። the third one is non essential drug ይሄ ቬን አይደለ non essential drug
when we say non-essential drug they are used for minor or self-limiting illness በራስ ለሚሻል ወይም ቀለል ላሉ ህመሞች የሚያገለግሉ መድኃኒቶች ናቸው they have questionable efficacy just efficacy questionable ነው have high cost for marginal therapeutic advantage so ስለዚህ ያው መድኃኒት በቫይታል ኢሴንሻል እና ነን ኢሴንሻል ብለን እናስቀምጣለን ስለዚህ ቫይታል ለምሳሌ ለስኳር በሽተኛ ብለን ብናስብ ለምሳሌ እዚህ ጋር እነ ኢንሱሊን ይገባሉ ራይት ሶ ኢሴንሻል ሜዲሲን ላይ ደግሞ ኦራል ሃይፖግላይሴሚክ ኤጀንት ሊገቡ ይችላሉ ነን ኢሴንሻል ላይ ደግሞ ሌሎች መድኃኒቶችን እናስቀምጣለን ማለት ነው ለምሳሌ እኛ ሀገር የሌሉ መድኃኒቶች እዚህ ውስጥ ማስገባት እንችላለን ስለዚህ በጀት ሳይበቃን ሲቀር መጀመሪያ ከየት ወዴት ነው ከቪ ወደ ኢ ከዛ ኤን ነው እየቀነስን የምንሄደው ወይስ መጀመሪያ ኤንን እንቀንሳለን ከዛ ኢን ከዛ ቪን እንቀንሳለን ያ just reduction for reconciliation needs and fund is being from መጀመሪያ ከነን ኢሴንሻል በጀት አልበቃ ሲለን ከነን ኢሴንሻል ድረግ መድኃኒት እንቀንሳለን ከዛ ኢሴንሻል እንቀንሳለን መጨረሻ ላይ just ከቫይታል ድረግ እንቀንሳለን በዛ መንገድ ነው ሪዲዩስ የምናደርገው ኮስት ሚኒማይዜሽን የምናመጣው ማለት እንጂ ከቫይታል የሆኑትን ከማስገብ ይቻል ቫይታል ሁሉም ቢኖሩ ስለሚመረጥ ማለት and the second type is ABC analysis it's based on the value of their annual usage በዋናነት እዚህ ጋር ያለው በዋናነት ቬን አናላይሲስ ሪላቲቭ ኢምፖርታንስ ኦፍ ድረግ አይደለ በአስፈላጊነታቸው ABC analysis ግን በዋናነት on the value of their annual usage በዋናነት በአመት ካላቸው ጥቅም አንፃር ነው የሚሆነው ስለዚህ ሶስት ክላስ አላቸው A B እና C ኤን ብንመለከት ክላስ ኤ የሚባሉ መድኃኒቶች ከ10 ከአጠቃላይ መድኃኒት ከሚገዛው መድኃኒት ትንሹን የሚይዙ ነው ከ10 እስከ 20% የሚይዙ ናቸው ነገር ግን ከ75% እስከ 80 የሚሆነውን ገንዘብ የሚይዙ ቶታል ፈንድ የሚይዙ ናቸው which means ክላስ ኤ ላይ የሚመደቡ መድኃኒቶች ብዛታቸው አነስተኛ ነው ነገር ግን ሃይ ኮስት አላቸው በጣም ከፍተኛ የሆነ ገንዘብ የሚበሉ እቃዎች ግን በጣም just በብዛት ግን አነስተኛ የሆኑ እቃዎች ናቸው ድረጎች ናቸው ክላስ ቢ ላይ ያሉ ድረጎች ስቲል በትንሽ ናቸው በትንሽ አካውንት በትንሽ ብዛት የሚገኙ ናቸው ነገር ግን ወጫቸው መለስተኛ የሆነ ክላስ ሲ ላይ ያለው ድረግ ደግሞ አብዛኛው መድኃኒት ይሄ ነው ከ60 እስከ 80% of the item እዚህ ክላስ ሲ ላይ ይመደባል ወጫቸውን ከአጠቃላዩ መድኃኒት ትንሽ ነው ስለዚህ አሁን ABC አናላይሲስ መሰረት ስንቀንስ መጀመሪያ የምንቀንሰው ከየትኛው ከኤ እንቀንሳለን ከዛ ከቢ እንቀንሳለን ከዛ ደግሞ ከሲ እንቀንሳለን ስለዚህ ቅድሚያ የምንሰጠው የትኛው ነው መጀመሪያ ቫይታል ድረግ ሆኖ ለየትኛው ክላስ ሲ ላይ ላለው መድኃኒት ምክንያቱም ገንዘብንም እንደገና አስፈላጊነትንም ለማመጣጠም ማለት ስለዚህ ይሄ በዋናነት ከምን ያህል በአኑዋል ዩዜጃቸው መሰረት ABC analysis የመጨረሻው therapeutic category analysis ነው just we should focus in this approach therapeutic categories having the consecutive highest expenditures are identified and the possible change in therapeutic strategy that might provide to be cost effective will be looked በዋናነት ይሄ በቴራፒውቲክ ካታጎሪ ላይ ሜጀር ያደረገው ለምሳሌ for example ለምሳሌ ትንሽም ሰው ኖሮባቸው ግን በጣም ተላላፊ የሆኑ በሽታዎች ካሉ በዋናነት ለዛ በሽታ የሚሆኑ መድኃኒቶች ይገዙና ከዛ ከኮስት ኢፌክቲቭ አንፃር ይታሰባል ማለት ነው ሶ በዋናነት ቴራፒውቲክ ካታጎሪ መሰረት ነው መድኃኒት ግዢ የሚደረገው ስለዚህ ወደዚህኛው ጥያቄ ስንመጣ ሁሉንም መድኃኒቶች ቫይታል ድረጎችን ሁሉንም ማስገባት ፈልጓል ነገር ግን በጀት የለም ስለዚህ ምንድነው ማድረግ ያለበት በዋናነት ከዚህ ውስጥ ያልሆነው የትኛው ሴሌክት ስሎ ሙቪንግ ሴሌክት ፋስት ሙቪንግ አይሆንም ራይት ይሄ ሳይሆን በዋናነት ሴሌክት ሎ ኮስት ዲዛይረብል ሜዲሲንስ በጣም ሎ ኮስት ሆኖ በትንሽ ገንዘብ ግን የሚፈልጋቸው መድኃኒቶች ይገዛል ማለት ሎ ኮስት ኢሴንሻል ሜዲሲን ለምንድን ነው ማንመርጠው ቢኮዝ የሚገዛው ኢሴንሻል ሜዲሲን ሳይሆን ምንድነው ይላል ቫይታል ፋርማሲቲካልስ ነው የሚገዛው ሰው ስለዚህ ቫይታል ፋርማሲቲካልስን ከወሰደ ሎ ኮስት ኢሴንሻልን ሳይሆን የምንመርጠው ከሎ ኮስት ዝቅተኛ ሂሳብ ካላቸው ዲዛይረብል የሆኑ የሚፈልጋቸውን ነው ማለት ነው ስለዚህ እቺንም በዛው ሪቫይዝ እያደረጋችሁ a pharmacist member of hospital drug and therapeutic committee
ዲቲሲ ኮሚቴ ውስጥ ያለ ፋርማሲስት ያው ዲቲሲ ኮሚቴ ከተለያዩ መልቲ ዲሲፕሊነሪ የሆነ ቲም ነው ራይት ሶ ሪኮመንድድ the preparation of essential medicine list and the use of list in the procurement process ዲቲሲ ውስጥ ያለ ኮሚቴ ነው ከዛ essential medicine list እንዲያዘጋጅና just the use of list ማለት essential medicine list እንዲጠቀሙ ፈልጓል ፋርማሲስቱ other members of the DTC wants to get justification on the advantage of using the essential medicine list during procurement ሌሎቹ ሜምበሮች ግን just ምንድነው ማለት essential medicine list ማዘጋጀታችን ጥቅሙ ምንድነው መግዛት ካለብን ዝም ብለን ለምን አማርጠን አንገዛም ብለው ጥያቄ just ያነሱበታል ስለዚህ አድቫንቴጁ ምንድነው essential medicine list አድቫንቴጁ ምንድነው ብለው ፋርማሲስቱን ይጠይቁታል what is the reason of using essential medicine list in the procurement process ቀደም ስለ ሴሌክቲንግ ነው ሴሌክቲንግ ኦፍ ሜዲኬሽን ነው ከዛ ፕሮኪውርመንት ላይ ደግሞ essential drug list ለምንድን ነው የምንጠቀመው በዋናነት these are the potential advantages of using a limited list of essential drug በዋናነት ሊስት ማድረግ ጥቅሙ ምንድነው መጀመሪያ ሰፕላይ ላይ ያለው ጥቅሙ ምንድነው አቅርቦት ላይ መጀመሪያ ፕሮኪውርመንትን ስቶሬጅን ዲስትሪቢዩሽንን just easier ያደርጋል adequate የሆነ ስቶክ ባላስፈላጊ መድኃኒቶች በቂ መድኃኒት እንዲኖረን ስቶክ እንዲኖረን ያደርጋል ኳሊቲ አሹራንስም የተሻለ ሊኖር ይችላል ምክንያቱም በደንብ ፎሎ ማድረግ እንችላለን ዲስፔንሲንግንም ኢዚ ያደርጋል ራይት በጣም የተለያዩ መድኃኒቶች ሳይሆን የተመረጡ በጣም አስፈላጊ መድኃኒቶች ስላሉ ፕሪስክራይብ ኢንጊረግ ዲስፔንሲንግ ያደርግ ሊሚትድ ያደርጋል ምክንያቱም ተደጋጋሚ መድኃኒቶች ስለሆነ ፕሪስክራይብ የሚደረጉትም ዲስፔንስ የሚደረጉት ስለዚህ ሰፕላይ ላይ ይሄ ጥቅም አለው ፕሪስክራይቢንግ ፕሮሰስም ላይ ሞር ፎከስድ የሆነ ትሬኒንግ ለማካሄድ ያስችላል ለምሳሌ አንቲማይክሮቢያል ሬዚስታንስ ኮመን ቢሆን ለምሳሌ እንደዛ ቢሆን ሐኪሞቹን ሰብስቦ ስለ አንቲማይክሮቢያል ሬዚስታንስ ማስተማር ይችላል ለምሳሌ እኛ ሀገር ላይ አንድ ኮመን የሆነ የጀስት ምንድነው ዊኮፖይድ መድኃኒቶች ውስጥ አንዱ በጣም አቢዩዝ እየተደረገ ያለ መድኃኒት አለ ትራማዶ ራይት በጣም አቢዩዝ እየተደረገ ስለዚህ በጣም አቢዩዝ የሚሆን ከሆነ ስለ ትራማዶ ሴሚናር ማዘጋጀት ይቻላል ሞር ኤክስፒሪየንስ ዊዝ ፊወር ድረግስ ሐኪሞቹ በደንብ መድኃኒቱን ኤክስፒሪየንስ ማድረግ ይችላሉ ኖ ኢራሽናል ትሪትመንት ኦልተርኔቲቭ ኢዝ አቬለብል ማለት ኢራሽናል የሆነ ትሪትመንት ኦልተርኔቲቭ አቬለብል አይሆንም ብዙ ጊዜ አሁን የግል የጤና ተቋማት ጋር ሄደን ስንታከም ይሄ ነው ችግሩ ራይት አሞክሳሲሊን የሚያድነውን በሽታ ኦግመንቲንግ ፕሪስክራይብ ያደርጋሉ ራይት ይሄ ኢራሽናል በምክንያት አሳማኝ ያልሆነ ነገር ግን ኢሴንሻል ድረግ ሊስት ካለ ግን ኢራሽናል የሆነ ትሪትመንት ፕሪስክራይብ አይደረግም ሊሚትድ የሆነ ስቶክም ስላለ ፎከስድ የሆነ ድረግ ኢንፎርሜሽን እንዲኖር ሊሚትድ ነምበር ስላለ በቂ መረጃ ይሰጠናል ቤተር ሪኮግኒሽን ኦፍ ኤዲአር ስለ መድኃኒቶቹ ፕሪስክራይበሩ በደንብ ያውቃል ስለዚህ የትኞቹን መድኃኒት ፔሸንቱ ቢወስድ ምን ቢበላ ባይበላ የሚለውን በደንብ ጀስት ሊያውቅ ይችላል ሌላኛው ሞር ኮምፒቲሽን ከኮስት አንፃር ኮስት ይቀንሳል ሞር ኮምፒቲሽን ሊድስ ቱ ሎወር ፕራይስ ቢኮዝ ኦፍ ኢንክሪዝድ ነምበር ኦፍ ሰፕላየርስ ስለዚህ ጀስት ዋጋ እንዲቀንስ ያደርጋል ምክንያቱም ያ ሆስፒታል የሚፈልገውን መድኃኒት ያውቃል ስለዚህ ያንን መድኃኒት ለማቅረብ የተለያዩ ሰፕላየሮች ይቀርባሉ እኛ እናቅርብ እያሉ እነዛ ሰፕላየሮች በኮስት ነው እንግዲህ የሚበየኑት እና ኮስቱ እንዲቀንስ ያደርጋል ከፔሸንት ዩዝ አንፃር ፎከስድ የሆነ ኤጁኬሽን እንዲኖር ሪዲዩስድ ኮንፊውዥን ኤንድ ኢንሃንስድ ኢንክሪዚንግ adherence and increased drug availability መድኃኒት እንዲኖር በየጊዜው የለም እንዳይባል ያው መንግስቱ ጤና ተቋማት ጋር አንዱ ፈተና ራይት ይሄኛው ነው አይደል ፎከስድ የሆነ ኤጁኬሽን እንዲኖር reduced confusion and increased adherence confusion እንዳይበዛና adherence ለመጨመር ያገለግላል so these are the potential advantage of using essential drug list for a procurement process so let us come to the just alternative choice the first one ምንድነው የሚለን ምክንያቱ ምንድነው አሁን ሌሎቹ መንበሮች ዲቲሲ ጥቅሙ ምንድነው አድቫንቴጁ ምንድነው ብለው ነው ይጠይቁት ስለዚህ ምርጫዎቹን የመጀመሪያው limiting the quantity of each medicine to be procured እያንዳንዱ መድኃኒት ምን ያህል እንደሚገዛ መወሰን ይሄ የዲቲሲ I mean የኤሴንሻል ድረግ ሊስት ኢሹ ነው አይደለም ራይት አሞክሳሲሊን ከዚህ በላይ እንዳይገዛ ሚል ኢሹ አይኖር
ሁለተኛው ምንድነው? ኢንሹሪንግ አቬይላቢሊቲ ኦፍ ሜዲሲንስ አት ዘ ሆስፒታል። ይሄኛው ልክ ነው። ለምሳሌ ያልሆኑትን እናውጣ። ሲያይወጣ ለምሳሌ አይሆንም። ሄልፒንግ ዘ ዲቲሲ ቱ ኤፊሽንትሊ ሃየር ሄልዝ ፕሮፌሽናል። የጤና ባለሙያ ዲቲሲ ኮሚቴው በደንብ ሃየር እንዲቀጥር ነው። አይገናኝም። ሊሚቲንግ ፕሮኪውርመንት ቱ ፕሮዳክት ፍሮም ሎካል ሰፕላየርስ። ይሄ ምንም የሚያገናኘው የለም። ከሎካል ሰፕላየሮች የሚገዛውን መድኃኒት ሊሚት ለማድረግም ኢሴንሻል ሜዲሲን ሊስት ምንም አገልግሎት የለውም። ሶ ከኤና ከቢ ይሄኛው ኤም የተወሰነ አወዛጋቢ ስለሆነ ነው። ቢ መድኃኒት ሆስፒታል ውስጥ እንዲኖር። የኤ ደግሞ የሚለው የሚገዛው መድኃኒት ብዛት ቁጥርን የእያንዳንዱ መድኃኒት አሞክሲሲሊን ስንት ስትሪፕ ይገዛ፣ ኦግመንቲን ምን ያህል ስትሪፕ ይገዛ የሚለውን ለመወሰን ነው። ግን ቤዚክሊ አሴ ሆል ኢሴንሻል ሜዲሲን ሊስት እያንዳንዱን ለመወሰን ሳይሆን የሚያገለግለው ጀስት አቬል መድኃኒት አስፈላጊውን መድኃኒቶች ሆስፒታል ውስጥ እንዲኖሩ ሶ ትንሽ የተወሰነ ግራ የማጋባት አይነት ጸባይ ያለው ጥያቄ ነው። በዋናነት ኳንቲቲን ሊሚት የምናደርገው በእነኚህ በኤቢሲ በቬን አናላይሲስ በእነኚህ ነው። በቃች ብቻ ትበቃለች በጀት የለን የሚባል። ኦኬ let us come to the next question. A hospital drug and therapeutic committee DTC assigns a pharmacist to help with the selection of medicines for inclusion in the procurement list. just የሆስፒታሉ ዲቲሲ ኮሚቴ ፋርማሲስቱን ጀስት ፋርማሲስት አሳይን አረገ። በዋናነት ፕሮኪውርመንት ሊስት የመድኃኒት ግዢ ለማካሄድ የመድኃኒት ግዢ የሚፈጸምባቸው መድኃኒቶችን ዝርዝር እንትን ለማዘጋጀት የፋርማሲስቱን ሄልፕ እርዳታ ፈልገው ነው አሳይን ያደረጉት። for each medicines ለእያንዳንዱ ሜዲሲን the pharmacist wanted to get information on indication for use, dosage schedule, contraindication, side effect and information that should be given to the patient. ለእያንዳንዱ መድኃኒት ፋርማሲስቱ ይህንን መረጃ ፈልጓል። ለመምረጥ የሚገዙ መድኃኒቶችን ለመምረጥ ኢንዲኬሽኑ ምንድነው፣ ዶዜጅ ስኬጁሉ ምን ያህል ነው፣ ማለት ፍሪኩዌንሲው ምን ያህል ነው፣ ኮንትራኢንዲኬሽን ምንድነው፣ ሳይድ ኢፌክቱ ምንድነው፣ ለፔሸንት መሰጠት ያለበት መረጃ ምንድነው ሚለውን መረጃ ፈለገ ፋርማሲስቱ ፕሮኪውርመንት ሊስት ላይ መድኃኒቶችን ለማስፈር። what is the most appropriate source of information that should be used? ፋርማሲስቱ መጠቀም ያለበት ትክክለኛው አፕሮፕሪየት የሆነው ሶርስ ኦፍ ኢንፎርሜሽን ምንድነው? ሆስፒታል ፎርሙላሪ፣ ኢሴንሻል ድረግ፣ ኢሴንሻል ሜዲሲን ሊስት፣ ስታንዳርድ ትሪትመንት ጋይድላይን እና ናሽናል ኢሴንሻል ሜዲሲን ሊስት። ለታስካም እያንዳንዱን እኔ በዛውም ምን ማለት ፎርሙላሪ ምን ማለት እንደሆነ እያየን እንሄዳለን። ኤስቲጂ ላይ ስንመጣ ስታንዳርድ ትሪትመንት ጋይድላይን ኤስቲጂ ስታንዳርድ ትሪትመንት ጋይድላይን these are disease oriented and reflect a consensus on treatments of first choice for a range of medical conditions. በዋናነት ኤስቲጂ ዲዚዝ ኦሪየንትድ ነው። እንደገና በዋናነት ኮንሰንሰስን ነው የሚያስቀምጠው። ማለት ድራግ ኦፍ ቾይስ ምንድነው? ለምሳሌ ሃይፐርቴንሽን እንደምታየው ሃይፐርቴንሽን ከተባለ ሃይፐርቴንሽን ፈርስት ላይ ምንድነው እየተባለ እየተጻፈ ነው የሄደው። በዋናነት ዲዚዝ ባክግራውንድ ለማግኘት ዲያግኖስቲክ ሜቶድ፣ ሳይን ኤንድ ሲምፕተም ለማግኘት፣ ትሪትመንት ኦልተርኔቲቭ፣ ፎሎ አፕ ፓራሜትር ለማግኘት እኚህ መረጃዎች በተሻለ ማግኘት የሚቻለው ኤስቲጂ ላይ ሶ በደንብ ለመረዳት በዚሁ ብናይ ጥሩ ነው። ይሄ የኢትዮጵያ ስታንዳርድ ትሪትመንት ጋይድላይን ለጀነራል ሆስፒታሎች የተዘጋጀ ስታንዳርድ ትሪትመንት ጋይድላይን ነው። ወደ እንግዲህ እንደምታዩት 700 ፔጅ አካባቢ ነው። የድሮ ነው 2014። አሁን ያው ጀስት ኤዲትድ አልሆነም እንጂ የ2020 ይሁን 2021 ሪቫይዝ ተደርጓል። ሶ አሁን ስትመለከቱት ምንድነው የሚያደርገው? እያንዳንዱ በሽታ ጋር የሚመጣው ካርዲዮቫስኩላር ዲስኦርደር ይዘረዝራል። ሃርት ፌለር፣ ሃይፐርቴንሽን፣ አይኤችዲ እያለ ማለት ኢንዶክራይን ዲስኦርደር፣ አድሬናል ኢንሰፊሽንሲ፣ ካሽንግ ሲንድሮም እያለ ጋስትሮኢንተስታይናል ኮንስቲፔሽን፣ ዲስፔፕሺያ እንደዚህ እያለ በሲስተም ያስቀምጣል። አሁን የአንዱን ሲስተም ብንመለከት ኦኬ ለምሳሌ አሁን ካርዲዮቫስኩላር ዲስኦርደር ላይ አኪዩት ካርዲዮጀኒክ ፑልሞናሪ ኢደማ ምን ማለት ነው? በሽታው ምንድን ዲዚዝ ባክግራውንድ፣ ዋት ኢዝ ክሊኒካል ፊቸር፣ ምን ሳይን እና ሲምፕተም አለ፣ ምን ኢንቨስቲጌሽን ይሰራል፣ ከዛ ትሪትመንታችን ኦብጀክቲቭ ምንድን የትሪትመንታችን ነን ፋርማኮሎጂክ የሆነ አፕሮቻችን ምንድን ለትሪትመንቱ ማለት ፋርማኮሎጂክ ፈርስት ላይን የሆነው ትሪትመንት ምንድን ፈርስት ላይን የሆነው ትሪትመንት ምንድን? ለምሳሌ ፊሮሲማይድ 40 ሚሊ ግራም አይቪ ቦለስ አለው። ከዛ በኋላ ሜንቴናንስ ዶዝ ይኖረዋል።
የፊሮሲማይድ ኤዲአር ምንድነው? ኮንትራኢንዲኬሽኑ ምንድነው? ዶዜጅ ፎርሙ ምንድነው? ከዛ አዲሽናል ካለ በዚህ መንገድ ያስቀምጥ። አዲሽናል ለምሳሌ ናይትሮግላይሰራይን አለ የእያንዳንዱ ኤዲአር እንደዚህ እያደረገ ያስቀምጣል። እና ኢት ኢዝ ቤዚክሊ ዲዚዝ ኦሪየንትድ ነው በዋናነት ኤስቲጂ። ስለዚህ ኤስቲጂ በዋናነት ሐኪም እና ሰምሃው ደግሞ ክሊኒካል ፋርማሲስቱ የሚጠቀምበት ነው እንጂ ግዢ ላይ ብዙ አገልግሎት ያለው አይደለም። ሰከንድ ዋን ኢዝ ፎርሙላሪ ማኑዋል። These are drug oriented and contain summary drug information on a selected number of drugs, sometimes combined with practical prescribing and dispensing information. በዋናነት ፎርሙላሪ ማኑዋል ደግሞ ድረግ ኦሪየንትድ ነው። የጠቅላላ የመድኃኒቱን ጀስት ሰመራይዝድ የሆነ ኢንፎርሜሽን ይዛል። ለምሳሌ ምን ኢንፎርሜሽን ኢንክሉድ ያደርጋል? ኢንዲኬሽን፣ ያ መድኃኒት ለምንድን ነው የሚያገለግለው? ዶዚጅ ስኬጁሉ ምን ይመስላል? ኮንትራኢንዲኬሽኑ ምን ይመስላል? ሳይድ ኢፌክቱ ምን ይመስላል? እና ለፔሸንቱ መሰጠት ያለበት መረጃ ምንድን ነው የሚለውን ከፎርሙላሪ ማኑዋል ላይ ማግኘት እንችላለን። እስቲ እንመልከተው። ይሄ የምትመለከቱት እንግዲህ ጀስት ኤፍኤምአ ከኤፍዲኤ ከመሆኑ በፊት የሄልዝ ሴንተር ለጤና ጣቢያዎች የተዘጋጀ ፎርሙላሪ ማውጫዎቹ ላይ እንደምታዩት ጀስት በዋናነት they are drug oriented። ለምሳሌ የመጀመሪያው ግሩፕ የጂአይ ድረጎች ናቸው። አንቲአሲድ፣ አንቲስፓዝሞዲክስ ወይም ስፓዝሞላይቲክስ የሚባሉ አናልጄሲኮች፣ አንቲሜቲክ፣ ላክዜቲቭ አጀንትስ ፎር ዲያሪያ፣ አንቲፍሎቱለንስ የመሳሰሉ አንቲሆሞሮይዳል እያለ ይቀጥላል ማለት ነው። ስለዚህ በእያንዳንዱ ግሩፕ ያሉ መድኃኒቶችን ነው። ወደ ውስጥ ስንገባ ለምሳሌ እንመልከት። ለምሳሌ ድረግስ አክቲንግ ኦን ጂአይ ሲስተም፣ ጂአይ ላይ አክት የሚያደርጉ መድኃኒቶች አንቲአሲድ ምንድን ነው? ከዛ አንቲአሲድ እነማን ናቸው? ለምሳሌ አልሙኒየም እና ማግኒዥየም ኮንቴኒንግ። ስለ አልሙኒየም እና ማግኒዥየም ኮንቴኒንግ ጀነራል የሆነ መረጃ ያስቀምጣል። ለምሳሌ በተደጋጋሚ ያየነው አንቲአሲድ ኢንተርፊዝ ዊዝ ጂአይ አብዞርቤሽን ኦፍ ኤ ነምበር ኦፍ አዘር ድረግስ ቴክን ኦራሊ ባይ ፎርሚንግ ኢንሶሉብል ኮምፕሌክስ አይደል? altering the gastric pH or by affecting gastric emptying rate አይደለ? ለምሳሌ ፍሎሮኮኒኖልስ፣ አይሶኒያዛይድ፣ ኬቶኮናዞል፣ ቴትራሳይክሊን፣ ኦራል ፎስፌት እነኚህ እንትን ይላሉ አይደል? አፌክት ያደርጋሉ። ስለዚህ ስለ አልሙኒየም ኮንቴኒንግ አንቲአሲድ እዚህ ጋር ሙሉ መረጃ ማግኘት ይቻላል። ስለ መድኃኒቱ እሱ ብቻ ሳይሆን አልሙኒየም ሃይድሮክሳይድ አንዱ ብንወስድ በምን ዶዜጅ ፎርም ነው ያለው? ስትሬንግዙ ምን ያህል ነው? ኢንዲኬሽኑ ምን ያህል ነው? ኮሽኑ ምን ያህል ነው? ድረግ ኢንተራክሽኑ ምንድነው? ሳይድ ኢፌክቱ ምንድነው? ኮንትራኢንዲኬሽኑ ምንድነው? ዶዜጅ እና አድሚኒስትሬሽኑ ምንድነው? ስቶሬጁ ምንድነው? ይሄ ሁሉ መረጃ ስለ አንድ መድኃኒት ይሰጠናል ማለት ነው። ስቶሬጅ ድረግ ፎርሙላ። ሌሎቹ መድኃኒቶች በተመሳሳይ የሚቀጥሉ ይሆናል። ኦኬ፣ መጨረሻው ኢሴንሻል ድረግ ሊስት። ኢሴንሻል ድረግ ሊስት ማለት በዋናነት ድረግ ሊስት የሚባለው ግሩፕ ነው። ጀስት ፕሮኪውርመንት ድረግ ሊስት፣ የተለያዩ አይነት የድረግ ሊስት አይነቶች አሉ። ኢሴንሻል ድረግ ሊስት ማለት ኢሴንሻል ድረጎች የተዘረዘሩበት ሊስት ማለት ነው። ኢሴንሻል ድረግ ሊስት ኢዝ ዘ ኮሌክሽን ኦፍ ኢች ኢንዲቪዥዋል ኢሴንሻል ድረግ፣ እያንዳንዱ ኢሴንሻል ድረግ የተካተተበት ነው ኢሴንሻል ድረግ ሊስት። ኤንድ ኢሴንሻል ድረግ ሊስት ካን ቢ ፕሪፔርድ ቱ ዘ ፐብሊክ ሴክተር አዝ ኤ ሆል ኦር ቱ አን ኢንዲቪዥዋል ሄልዝ ፋሲሊቲ። ሌሎቹም በተመሳሳይ እንደዚህ ናቸው። ያው ኤስቲጂ ካልሆነ በስተቀር ኤስቲጂም ቢሆን ጀነራል ሆስፒታል ምናምን ሊዘጋጅ ይችላል። ኢሴንሻል ድረግ ሊስት ግን ኢንተርናሽናል ደብሊውኤችኦ አለ፣ የሀገራችን አለ፣ በየሄልዝ ፋሲሊቲውም ይኖራል እና ዘይ ዲፈር ፍሮም ዋን አናዘር ኦንሊ ኢን ስኮፕ፣ በዋናነት የሚለያዩት በስኮፕ ምክንያት ነው። ግን አጠቃላይ ድረግ ሊስት ስንል ለምሳሌ ይሄ የኮሚኒቲ ፋርማሲ ሊስት ኦፍ ሜዲሲንስ ኤፍኤምአ ያዘጋጀው ማለት ነው። ቆየት ብሏል። ከድረግ ሊስት የምናገኘው መረጃ ምንድን ነው ሲባል በዋናነት ኢሴንሻል ድረግ ሊስት መሆኑ ድረግ ሊስት አይነት ጸባይ ያለው ነገር ግን ኢሴንሻል ድረግ ብቻ የሚጻፍበት ነው። ይሄኛው ግን አሁን ኮሚኒቲ ፋርማሲ ላይ መገኘት ያለበት ድረግ ሊስት ነው። ለምሳሌ አልሙኒየም ሃይድሮክሳይድ በዚህ መልክ ነው የተዘጋጀው። ጋስትሮኢንተስታይናል ሜዲሲንስ አንቲአሲድ አንደኛ፣ አልሙኒየም ሃይድሮክሳይድ የመድኃኒቱ ስም ማን ነው? በምን ስትሬንግዝ ነው የሚገኘው? በምን ዶዜጅ ፎርም ነው? በቃ አለቀ። ወደሚቀጥለው መድኃኒት። ስለዚህ ኢሴንሻል ድረግ ሊስት ላይ የምናገኘው መረጃ የመድኃኒቱ ስም፣ ዶዜጅ ፎርም እና ስትሬንግዙ ብቻ ነው ማለት ነው።
አሁን እዚህ ጋር ስንመጣ ፋርማሲስቱ ለመግዛት ምንድነው የፈለገው? ምንድነው ያስፈልገው? የእያንዳንዱ መድኃኒት ስም ምንድነው? ኢንዲኬሽኑ ምንድነው? ዶዜጅ ስኬጁሉ ምንድነው? ኮንትራኢንዲኬሽን፣ ሳይድ ኢፌክት፣ ለፔሸንቱ የሚሰጠው መረጃ። እኚህ መረጃዎች ከምን ላይ ነው ሊያገኝ የሚችል? ከምን ከሆስፒታል ፎርሙላ እዚህ ላይ ይችላል። ጥሩ እንቀጥል። 27 ከዚህ በኋላ የተወሰኑ ካልኩሌሽን የሆኑ ጥያቄዎችን ነው የምናየው። ቤዚክሊ ይሄ ፎርካስቲንግ አለ አይደለ? ለሚያስፈልገው መድኃኒትን ፎርካስት አድርጎ ካልኩሌት አድርጎ መግዛትን የተመለከቱ ኢንቬንተሪ ማኔጅመንት ላይ ያሉ ጥያቄዎች ናቸው። A primary hospital utilizes 300, 250, 200 and 450 packs of ceftriaxone injection in September, October, November, December respectively. ስለዚህ አንድ ፕራይመሪ ሆስፒታል በመጀመሪያ ወር 300 ከዛው 250 ከዛው 200 ከዛ 450 ሴፍትሪያክሶን ፓክ ተጠቅሟል። The lead time for the product is 2 months with safety stock of 600 pack. lead time 2 ወር ነው። ሴፍቲ ስቶኩ ደግሞ 600 ፓክ ነው። and the procurement period is also 6 months. procurement period ደግሞ 6 ወር። procurement period ማለት መቼ ነው የሚገዛው? በየ6 ወር። what should be the maximum stock level of ceftriaxone injection? maximum stock level ምንድነው? minimum stock level እና maximum level stock መጀመሪያ እስቲ let us define those terms። መጀመሪያ እነዚህን ተርሞች ዲፋይን ማድረግ። መጀመሪያ average consumption average monthly consumption ማለት ምን ማለት? average monthly consumption ማለት sometimes called demand ፍላጎት ማለት ምን ያህል መድኃኒት ነው እየተወሰደ ያለው። the average consumption expected in the next purchasing cycle is the key variable that determines how much stock should be ordered. አሁን በዋናነት ሪኦርደር ለማድረግ ነው አይደል? ሪኦርደር ስናደርግ ማክሲመም ስቶክ ሌቭላችን ስንት ነው? እሱን ለማወቅ በእጃችን ላይ average monthly consumptionአችን ምን ያህል ነው? average monthly consumption ማለት total consumption over number of months አጠቃላይ just የተወሰደው ሲካፈል ለወራቱ ማለት። ስለዚህ በየወሩ አቬሬጅ ምን ያህል መድኃኒት ከሱ ላይ ተነስተን ነው ለሚቀጥለው አመት ፎርካስት አድርገን ፕሮኪውርመንት ነው። the second one is lead time. lead time is the time between initiation of purchase order and receipt at the warehouse from the selected supply. ዋናነት ሊድ ታይም ስንል ደግሞ ለምሳሌ ዛሬ ኦርደር አደርጋለሁ አይደል? ለምሳሌ አቨሬጅ መንዝሊ ኮንሰምፕሽኔን አስቤ 200 ፓክ ያስፈልገኛል ብዬ ዛሬ ኦርደር አድርጌ ከሁለት ወር በኋላ የሚመጣ ከሆነ እኔ አዝዤ ያ ሰፕላየር እኔ ጋር እስከሚመጣው ድረስ ያለው ቆይታ it is called lead time ይባላል። ምን ያህል ነው ከትዛዙ እስከሚመጣበት ጊዜ ቆየው። the third one is safety stock. ሶስተኛው ደግሞ safety stock. safety stock is the stock that should always be on hand to prevent stock out. safety stock ስንል ደግሞ የግድ እጃችን ላይ መኖር ያለበት ከዛ በታች መውረድ በቃ safety stock መኖር አለበት። ምክንያቱም when lead time and consumptions are predictable and stable, the reorder level does not necessarily to include safety stock. ማለት lead time ከሌለው ማለት አንድ ጊዜ አዛችሁ እስክትመለስ የሚባል ነገር ከሌለ ለምሳሌ በቅርብ ካለ ፋብሪካው ወይም ደግሞ ኮንሰምፕሽኑ ፍላጎቱ ያ ሆስፒታል የሚጠቀመው መድኃኒት የታወቀ ፕሪዲክታብል እና ስቴብል ከሆነ ሴፍቲ ስቶክ ላያስፈልገን ይችላል። ግን በሌላኛው ኬዞች በሙሉ ሴፍቲ ስቶክ ያስፈልጋል። በተለይ አሁን ትልልቅ የጤና ተቋም ኦልሞስት ሁሉም ጤና ተቋማት ሴፍቲ ስቶክ ያስፈልጋቸዋል። ምክንያቱም አንድ ጊዜ ካዘዝን በኋላ እስኪመጣ ሊቆይ ይችላል። ለምሳሌ አሁን ባለው የሰላም ምናምን ኢሹ ሊዘገይ ይችላል ራይት ወይ በሰላም ኢሹ ሊዘገይ ይችላል። ፎር ኤግዛምፕል ነዳጅ ጠፍቶ ሊዘገይ ይችላል። ስለዚህ እጃችን ላይ የሚቆየው ማለት ነው ሴፍቲ ስቶክ ይሄንን የሚያሻግረን ማለት ነው። ሶ ሴፍቲ ስቶክ ካልኩሌት የሚደረገው አቨሬጅ መንዝሊ ኮንሰምፕሽን ታይምስ ሊድ ታይም ነው። በዋናነት ሊድ ታይሙን ኮንሲደር አድርገን ስለሆነ ስለዚህ ሴፍቲ ስቶክ ስንፈልግ በዚህ መሰረት ነው። ስለዚህ እዚህኛው ጥያቄ ላይ አቨሬጅ መንዝሊ ኮንሰምፕሽናችን እስቲ አሁን ሴፍቲ ስቶኩን ካልኩሌት አድርጉ። በቀላሉ ሴፍቲ ስቶክን ካልኩሌት አድርጉ። በዚሁ ካልኩሌሽኑ እንድትለምዱ በጣም ጥሩ። ስለዚህ እንደሰራችሁ ተስፋ አደርጋለሁ። ሌላኛውን እኔ ማክሲመም ስቶክ ሌቭል እና ሚኒመም ስቶክ ሌቭል የሚባሉት ነገሮች ማክሲመም ስቶክ ሌቭል is the level of stock above which inventory levels should not
rise under normal condition. It can be set as months of stock or in actual quantity of pharmaceuticals. በዋናነት ማክሲመም ስቶክ ማለት ከዛ በላይ በኖርማል ኮንዲሽን የተለየ ነገር ከሌለ በስተቀር በኖርማል ኮንዲሽን እንትን ማለት የለበትም። ጀስት ማለት ለምሳሌ ማክሲመም ስቶኩ 600 ከሆነ ሴክተር ያለው 700 ማስገባት የለበትም እና በኳንቲቲ ሊሆን ይችላል። አሁን ለምሳሌ አሁን በነገርኳችሁ ኤግዛምፕል 600 ነው ማክሲመም ስቶክ ሴክተር ያዞን ካለ ከ600 ፓክ በላይ መምጣት የለበትም። ወይም ደግሞ መንዝ ሊሆን ይችላል በጊዜ ለምሳሌ ማክሲመም ስቶክ ሌቭሉ 2 ወር ጀስት 4 ወር ከሆነ በ4 ወር አለቀ። በታይምም ዲተርማይን ሊደረግ ይችላል። the second one is minimum stock level. ሚኒመም ስቶክ ሌቭል በዋናነት እኚህ ነገሮች ለሪኦርደሪንግ ነው ራይት ያግዙን ድጋሚ ሪኦርደር ስናል ሚኒመም ስቶክ ሌቭል is the level of stock at which actions to replenish inventory occur under normal condition. በዋናነት ሌቭል ኦፍ ስቶክ ነው ይሄ just under normal condition እዚህ ላይ ሲደረግ አክሽን መኖራል ምላሽ መስጠት አለ and it can also be considered as reorder stock level ልክ እዚህ ላይ ሲደረግ ድጋሚ መታዝ ከዛ በታች just safety stock ነው ማለት ስለዚህ ከዛ በታች ከሆነ ማሰብ መጀመር አለ reorder ለማለት and it can be set as month stock or in actual quantities of pharmaceutical actual quantity ሊሆን ይችላል ወይም ለምሳሌ በእኛ ሀገር ሚኒመም ስቶክ ሌቭል 2 ነው ማክሲመም ስቶክ ሌቭል 4 በወር በፓክ ሳይሆን በታይም ማለት ቢያንስ በትንሹ 2 ወር ላይ ፋርማ የትኛውም ሆስፒታል እንትን ማድረግ አለበት ሪኦርደር ጀስት አሰስ አድርጎ ማዘዝ አለበት። ማክሲመም ከቆየ ደግሞ በታይም ሲሆን 4 ሊሆን ይችላል ወይም ደግሞ በኳንቲቲ ሊሆን ይችላል። ምን ያህል አለው ለምሳሌ እዚህ ኮንዲሽን ላይ በኳንቲቲ ነው የተጠየቀ። ማክሲመም ስቶኩ የሴክተር ያግዞን ስንት ነው ተብሎ በኳንቲቲ ነው እዚህኛው ጥያቄ ላይ የተጠየቀ። ሶ ሌላኛው ሊድ ታይም ነው። ኦኬ ሊድ ታይምን ጀስት ዲፋይን አድርገናል። ፕሮኪውርመንት ፔሪድ just procurement period is a time until the next order will be placed እስከሚቀጥለው ፕሮኪውር እስከምናደርግበት ጊዜ ያለው ቆይታ ሊድ ታይም። ስለዚህ ሴፍቲ ስቶክ ፎርሙላን አውቀናል። አሁን ወደ ጥያቄያችን ነው የምንመጣው ማለት ነው። ኦኬ እዚህ ጋር just ማክሲመም ስቶክ ሌቭል እና ሚኒመም ስቶክ ሌቭል ላይ በዋናነት አንዳንዴ በታይም ይገለጻል ብለናል። ግን ታይሙ ቤዚክሊ just የማክሲመም ስቶክ ሌቭል የሚኒመም ስቶክ ሌቭል ናሽናሊ አሁን ሊሚትድ ነው። ለምሳሌ እኛ ሀገር ላይ ለሆስፒታል ለምሳሌ ሚኒመም ስቶክ ሌቭል በጊዜ ማለት ነው። ኳንቲቲውን በካልኩሌሽን ነው ይሄን ያህል በትንሹ ያስፈልገናል ተብሎ ኳንቲቲውን በካልኩሌሽን ስናገኝ ታይም ኢንተርቫሉን ግን ለምሳሌ 2 ወር ነው እኛ ሀገር ላይ ለሆስፒታል ለጤና ጣቢያ 2 ወር ነው፣ ለጤና ኬላ 1 ወር ነው። ማክሲመሙ ደግሞ ለሆስፒታል እና ለጤና ጣቢያ 4 ወር ሲሆን ለጀስት ለጤና ኬላ ደግሞ 2 ወር ነው ማለት ነው። ስለዚህ በታይም እንትን ሲደረግ ሊሚትድ ነው። እንደ ሀገርም ተመሳሳይ ነገር ነው። ግን በዋናነት ብዙ ጊዜ የምንጠየቀው ኳንቲቲውን ምን ያህል ነው ማክሲመም ስቶክ የሚያስፈልገው፣ ከዛ በላይ መብለጥ የሌለበት ወይም ከዛ በታች ማነስ የሌለበት ምን ያህል ነው ኳንቲቲው። ስለዚህ እዚህ ጋር ያለው ጥያቄ ይሄ ስለሆነ ወደ ጥያቄው እንመጣለን። ሶ የፕራይመሪ ሆስፒታል አሁን እዚህ ጋር ስንመለከት በ4 ወር ውስጥ 300 250 200 450 ተጠቅሟል። ሊድ ታይሙ 2 መንዝ ነው which means ከታዘዘ በኋላ እስኪመጣ መድኃኒቱ 2 መንዝ ይቆያል። ሴፍቲ ስቶኩ ደግሞ 600 ነው። ፕሮኪውርመንት ፔሪዱ ደግሞ በየ6 ወሩ ነው እዚህ ጋር። ስለዚህ ማክሲመም ስቶክ ሌቭሉ ለሶፍትዌር ያግዞን ምንድነው? ዋናነት እዚህ ላይ የተጠቀሱትን ኢኩዌሽኖች በደንብ አድርጋችሁ ጥያቄዎቹን ደጋግማችሁ ከሰራችኋቸው በእርግጥ ፎርሙላዎችን መያዝ ትችላላችሁ። መያዝም አስፈላጊ ነው፣ አንዱ ፕራክቲስ ኤሪያ ስለሆነ። ስለዚህ ማክሲመም ስቶክ ማለት ሚኒመም ስቶክ ፕላስ procurement period times average monthly consumption። ስለዚህ ሚኒመም ስቶክ ሲደመር procurement period just times average monthly consumption, this is maximum stock level። ስለዚህ አሁን መጀመሪያ ሚኒመም ስቶክ ማወቅ አለብን፣ ምክንያቱም average monthly consumption ይሄንን ለአራት ማካፈል 300 ሲደመሩ 250 ሲደመሩ 200 ሲደመሩ 450 እንደመረል ለአራት ማካፈል ነው። just procurement period ደግሞ 6 ወር ነው ተብሎ ሜንሽን ታደርጋል። ስለዚህ ማክሲመምን ለማወቅ ሚኒመም ስቶክን ማወቅ አለ። ሚኒመም ስቶክ ማለት ደግሞ ሊድ ታይም ታይምስ አቨሬጅ መንዝሊ ኮንሰምፕሽን ፕላስ ሴፍቲ ስቶክ። ሊድ ታይማችን ምን ያህል ነው?
ጀስት 2 መንዝ ነው። አቨሬጅ መንዝሊ ኮንሰምፕሽናችን ምን ያህል ነው? ስቲችን ስንደምር ስንት ይሆናል? ከዛ ሲደመር ሴፍቲ ስቶክም ተሰጥቶናል። ስለዚህ ሊድ ታይማችን 2 ወር ነው ሲባዛ በ300 አቨሬጅ መንዝሊ ኮንሰምፕሽን ነው። ስንደምረው ስንት ይሆናል? 550 እና 200 750 እና 450 1200 ይሆናል። ለ4 ወር ስናካፍለው ለ4 ወር አቨሬጅ ስለሆነ 300 ይሆናል። ሲደመር ሴፍቲ ስቶክ ስንት ነው? 600። ስለዚህ ሚኒመም ስቶካችን ስንት ይሆናል? ይሄንን 2 ሲባዛ 300 600 ሲደመር 600 1200 ይሆናል። ማክሲመም ስቶክ ማለት 1200 ሲደመር ፕሮኪውርመንት ፔሪድ 6 ወር ሲባዛ አቨሬጅ መንዝሊ ኮንሰምፕሽን ስለዚህ ሚኒመም ስቶካችን 1200 ሲደመር 6 መንዝ ነው ፕሮኪውርመንት ፔሪዳችን ሲባዛ አቨሬጅ መንዝሊ ኮንሰምፕሽን 300 ነው። አጠቃላይ ስንደምር 3000 ነው። ስለዚህ የዚህ ፕራይመሪ ሆስፒታል ማክሲመም ስቶኩ 3000 ፓክ ነው። 3000 ፓክ ነው ማለት ማክሲመም ኦርደር የሚደረገው ይሄን ያህል ነው። ሚኒመም ደግሞ 1200 ዲያና ካልኩሌሽን በደንብ እያያዛችሁ። So let us come to this question number 28. Assume you are a hospital pharmacist engaged in managing the hospital inventory manage የሚያደርግ ፋርማሲስት ናችሁ ብለን እናስብ። The lead time for the product is less than 3 hours. ሊድ ታይሙ ከ3 ሰዓት በታች ነው። ሊድ ታይሙ ከ3 ሰዓት በታች ነው ማለት ምን ማለት ነው? 12 ሰዓት ላይ መድኃኒት ባዝ ከ3 ሰዓት በፊት ይደርስልኛል ማለት። How the safety stock and average monthly consumption related with the lead time? ስለዚህ average monthly consumption እና lead time እንዴት ነው የሚገናኙት? አሁን እዚህ ጋር በደንብ ስንል በዋናነት ሊድ ታይም ካልኩሌት ሴፍቲ ስቶክን ካልኩሌት ስናደርግ ሊድ ታይም በዋናነት 1 ወር በትንሹ ሚኒመም 1 መንዝ መሆናል። አንድ ያዘን ከወር በኋላ የሚመጣ ከሆነ ነው ሴፍቲ ስቶክ የሚያስፈልግ። ይሄ ግን ኦልሞስት ከ3 ሰዓት በታች ከ3 ሰዓት በታች ማለት 12 ሰዓት ላይ ያዛችሁ ከ3 ሰዓት በፊት ይመጣል ማለት ኦልሞስት መሃል ላይ ምንም ይባክን ጊዜ የለም ማለት። ስለዚህ ቅድም ምንም ብለናል? ሴፍቲ ስቶክ ማለት አቨሬጅ መንዝሊ ኮንሰምፕሽን ሲባዛ ጀስት ሊድ ታይም ነው ብለናል። ስለዚህ ኦልሞስት ሊድ ታይም ዳት ማች ሲግኒፊካንት አይደለም። ቫልዩ ኦልሞስት ወደ አንድ ያን ያህል ሲግኒፊካንት አይደለም። ስለዚህ ሴፍቲ ስቶክ ሲግኒፊካንት ካልሆነ ከማን ጋር ተመሳሳይ ነው ማለት ነው? ከአቨሬጅ መንዝሊ ኮንሰምፕሽን ጋር ተመሳሳይ ነው። ምንም የሚያስፈልገው ነገር የለም ማለት። ስለዚህ ሴፍቲ ስቶክ ኢዝ ኢኳል ቱ አቨሬጅ መንዝሊ ኮንሰምፕሽን የሚለው ምንድነው? ሴፍቲ ስቶክ ኢዝ ናት ሪኳየርድ ሲንስ ዘ ሊድ ታይም ኦፍ ዘ ፕሮዳክት ኢዝ 0። ሶ ይሄንን ይመስላል። ያው ጀስት የግድ ሴፍቲ ስቶክ አስፈላጊ ስለሆነ ማለት ነው። ሶ ማለት ጀስት ከካልኩሌሽን አንፃር ስናስበው ሊድ ታይሙ 0 ነው ብለን ኮንሲደር አድርገን በአቨሬጅ አቨሬጅ መንዝሊ ኮንሰምፕሽን አባስተን 0 ነው ልንል እንችላለን። ሴፍቲ ስቶክ አያስፈልግም ብለን ልናስብ እንችላለን። ግን ሴፍቲ ስቶክ በዋናነት አስ ፕሪንሲፕል የሚያስፈልገን ከሊድ ታይም ጋር በተያያዘ ብቻ አይደለም። በዋናነት ለምሳሌ በአንድ ጊዜ ኮንሰምፕሽናችን እንደ ድንገት የሚጨምር ቢሆን መጠባበቂያ ስለሚያስፈልገን አቨሬጅ መንዝሊ ኮንሰምፕሽን ጋር እኩል ነው ብለን እናስባለን። Okay, let us proceed to the next question. Suppose you work in drug DSM management, drug supply management unit of a hospital which was established 10 years back. 10 ዓመት በፊት በተከፈተ ሆስፒታል ውስጥ የዲኤስኤም ዩኒት ላይ የምትሰሩ ናችሁ ብለን እናስብ። The hospital mostly purchase its commodities from local suppliers unless there is emergency stock out. እንደ ድንገት መድኃኒት ስቶክ አውት ካላጋጠመ በስተቀር ከሎካል ሰፕላየሮች ነው ሆስፒታሉ የሚገዛው። The hospital has a complete record of the purchase and utilization of pharmaceutical. Just ስለ ግዢውና ስለ ጥቅሙ just utilization of pharmaceuticals የተሟላ መረጃ አለው ሆስፒታሉ። and just there was also a relatively uninterrupted supply trend of the pharmaceuticals. የተቋረጠ ነገር የለም። ሰፕላዩ uninterruptedly continuous የሆነ ይቀጥላል። Thus you decided to quantify an amount of pharmaceutical for the next budget year. ስለዚህ እናንተ ለሚቀጥለው አመት የሚያስፈልገው መዳን just
መድኃኒት ኳንቲፋይ ማድረግ ፈለጋል። what is the most appropriate quantification method to use for the above scenario? ስለዚህ ለዚህ ሴናሪዮ የትኛውን ኳንቲፊኬሽን ሜተድ ነው የምንጠቀመው? በዋናነት ዲኤስኤም ስንል መጀመሪያ ከፕሮኪውርመንት መጀመሪያ ሴሌክሽን አለ አይደል? ድረግ ሴሌክሽን መድኃኒት ምን ሴሌክት የምናደርገው ቅድም ባልነው ቬን አናላይሲስ፣ ቴራፒቲክ ካቴጎሪ ኤቢሲ ብለን እንትን ብለናል። ከዛ ቀጥሎ ደግሞ እዛ ጋር የተጠቀሰው መድኃኒት በምን ያህል ብዛት ነው ኳንቲፊኬሽን ይመጣል የሚገዛው የሚለው ይቀጥላል። ስለዚህ ኳንቲፊኬሽን ላይ ነን አሁን ያለን። ስለዚህ በየትኛው ኳንቲፊኬሽን ሜተድ ነው ብንጠቀም ነው የሚሆነው? ኦኬ ስለዚህ ስለ ኳንቲፊኬሽን ሜተድም በዚሁ ሪቫይዝ እናደርጋለን ማለት ነው። ሶ ሴሌክሽን ኦፍ አፕሮፕሪየት ኳንቲፊኬሽን ሜተድ ሪኳየርስ ኮንሲደሪንግ አድቫንቴጅ ኤንድ ዲስአድቫንቴጅ ኦፍ ኢች ሜተድ the organization, the sets of data required for each method to be supplied, the organization of the drug supply system and additional purpose for which quantification results are to be applied. ስለዚህ ሴሌክት ኳንቲፊኬሽን ሜተድን ሴሌክት ስናደርግ ስለ ሁኔታው በደንብ አድርገን ጀስት ሜተድ ሴሌክት ስናደርግ የእያንዳንዱ ሜተድ አድቫንቴጅ እና ዲስአድቫንቴጅ ማየት ጀስት የእያንዳንዱ ሜተድ መች በምን ኮንዲሽን ነው የምንጠቀመው የሚለውን እንደገና the set of data required for each method የትኞቹን ምን አይነት ዳታ ነው የሚያስፈልገን የመሳሰሉትን ማየት አለብን ማለት። ስለዚህ በዋናነት ኳንቲፊኬሽን ሜተዶች የሚባሉት በዋናነት አራት ሜተዶች አሉ። የመጀመሪያው ኮንሰምፕሽን ሜተድ ኮንሰምፕሽን ሜተድ ማለት በቀላሉ ኮንሰምፕሽን ሜተድ ስንል በዚህ ዓመት የሚቀጥለው ዓመት just understand involves using records of past consumption በዋናነት በዚህ ዓመት ምን ያህል መድኃኒት ተጠቅመናል ብለን ነው ለሚቀጥለው ዓመት ፕላን የምናደርገው። በዚህ ዓመት ምን ያህል በዋናነት በዛ መሰረት ነው ዘንድሮ ምን ያህል ተጠቅመናል፣ ስለዚህ ለሚቀጥለው ምን ያህል ይገዛል። ኮንሰምፕሽን ሜተድ በዋናነት ሐሳብ እና adjusted for stock out and projected changes in medicine በዋናነት ወደፊት ስንል ስቶክ አውትን ምናምን አጀስት እናደርግ እንችላለን። ኤንድ ይሄንን ኮንሰምፕሽን ሜተድ የምንጠቀመው አንደኛ በቂ ገንዘብ ካለን ነው ራይት። ሁለተኛ ደግሞ አክሰፕተብል የሆነ ፓተርን ኦፍ ፕሪስክራይቢንግ ካለን በሆስፒታሉ ፓተርን ኦፍ ፕሪስክራይቢንግ አክሰፕተብል ከሆነ በቂና አዲኩዌት እና አንኢንተረፕትድ የሆነ ድረግ ሰፕላይ ካለ በቂና ያላቋረጠ የመድኃኒት ሰፕላይ ካለ ጉድ ስቶክ ማኔጅመንት ካለ እና ሎ ሌቭል ኦፍ ዌስቴጅ ኤንድ ሎስ መድኃኒት ማይጠፋና ማይበላሽ ከሆነ በዘንድሮ ላይ ተነስተን የሚቀጥለው እንትን ፎር ኤግዛምፕል በጣም ብዙ መድኃኒት 100 ለምሳሌ አሞክሳሲሊን በዚህ ዓመት ተጠቅመን ስናይ ምንም ሁሉ መድኃኒት የለም። ስለዚህ ለሚቀጥለው 100 ዓመት 100 ፓክ አሞክሳሲሊን ስትሪፕ አሞክሳሲሊን ያስፈልገናል ብለን ምንለው ዌስቴጁ ትንሽ ከሆነ ምክንያቱም 100 ኤክስፓየርድ አድርጎ ለሚቀጥለው 100 አንል። ስለዚህ እኚህን ነገሮች ኮንሲደር ማድረግ አለብን ኮንሰምፕሽን ሜተድ። ስለዚህ ኮንሰምፕሽን ሜተድ ለመጠቀም ኮንሰምፕሽን ዳታ ሊኖረን ይገባል፣ ምን ያህል መድኃኒት ተጠቅመናል የሚለውን ድረግ ሊስት ሊኖረን ይገባል እና በቂ በጀት ያስፈልጋል። አድቫንቴጁን ስናይ በዋናነት it is first choice of quantification በዋናነት የመጀመሪያውና ሪሊያብል የሆነ ዳታም ያለው ነው፣ ብዙ ካልኩሌሽንም የማይጠይቅ ነው። useful for facilities where health problems are numerous and drug treatment is complex በዋናነት ይሄ ለሄልዝ ፕሮብሌም በብዛት ያለበት ለምሳሌ ጀነራል ሆስፒታል ወይ ሪፈራል ሆስፒታል ላይ ስናይ ጀስት በዚህ መሰረት ቢሆን የተሻለ ኮምፕሌክስ ለሆኑ ነገሮች ድረግ ትሪትመንት ላለው ያገለግላል። identifies stock management problem and encourages improvement. No morbidity data and treatment schedule needed በዋናነት ሞርቢዲቲ ዳታ ምንም ማድረግ ሞርቢዲቲ ዳታ ማለት ብዙ ሰው የታመመው በሽታ ምንድነው የሚለው መለየት አይጠበቅብንም። ዘንድሮ ባለው በተጠቀምነው መሰረት የሚቀጥለው መገመት ነው። ዲስአድቫንቴጁ አንደኛ ሪሊያብል ኮንሰምፕሽን ዳታ may not be found የሚታመን ኮንሰምፕሽን ዳታ ላይኖር ይችላል። እንደገና ካን ፐርፔቹዌት ራሽናል ዩዝን ሊያበረታታ ይችላል። ለምን ለምሳሌ አቢዩዝ ተደርጎ ሊሆን ይችላል በዛ ሆስፒታል ዩዙ ላይ ለምሳሌ መድኃኒት መጠቀም ላይ ሐኪሞቹ ዝም ብለው አሞክሳሲሊንን ራሽናል ዩዝ ሊኖር ይችላል። ስለዚህ በዛ ላይ ተነስተን ድጋሚ አሞክሳሲሊን እናዛለን። may not be helpful for reviewing or prescribing drug use አሁን ያለው ነው። less appropriate if there have been long stock out, high drug wastage or loss ይሄ ነገርም ካለ ብዙ አይጠቅመንም ብለን does not encourage good morbidity recording በዋናነት
ጉድ ሞርቢዲቲ ሪካርዲንግ ግን ጀስት ኢንካሬጅ አያደርግም። ዋናነት ዘንድሮ ምን ያህል ተጠቅመናል ስለሆነ ሰው ብዙ ያሳመመው ወይ ብዙ ሰው የታመመበትን በሽታ አይደንቲፋይ ለማድረግ ብዙም አይጠቅመንም። ከዛ ይልቅ በቃ ከዘንድሮ ተነስተን ወደፊት ዚስ ዋን ኢዝ ኮንሰምፕሽን ሜተድ። ሁለተኛው ሞርቢዲቲ ሜተድ ይባላል። ሞርቢዲቲ ሜተድ ማለት በዋናነት ነምበር ኦፍ አቴንዳንስ፣ ዘ ኢንሲደንስ ኦፍ ኮመን ዲዚዝ ኤንድ ስታንዳርድ ትሪትመንት ፓተርን ፎር ዲዚዝ ኮንሲደር። ይሄ በዚህ መሰረት ብዙ ሰው የታመመው በሽታ ምንድን ነው፣ ብዙ ኮመን የሆነው በሽታ ምንድን ነው፣ እንደገና ኤስቲጂው ላይ በዋናነት የሚታዘዘው ፕራይመሪ ትሪትመንት የቱ ነው ብለን ከዛ ተነስተን ነው በዋናነት የምንለው እና ግዢ የምንፈጽመው። ለምሳሌ ወባ በጣም ብዙ ካለ የወባ መድኃኒት ኳርታም እናዛለን፣ ብዙ እንዲገዛ እናደርጋለን። ይሄ ሞርቢዲቲ ሜተድ። ሶስተኛው ፕሮክሲ አጀስትድ ኮንሰምፕሽን ሜተድ ይባላል። ይሄ በዋናነት it uses non-consumption data for one system called the standard consumption method የሚባለው ይሄ ነው። to estimate the drug needs in a similar or expanded system known as target when neither consumption method nor morbidity method are feasible. The best option is extrapolating from consumption data of another region health system. ለምሳሌ አዲስ ሆስፒታል ቢከፈት ለምሳሌ ኮንሰምፕሽን ሜተድ የለን፣ በኮንሰምፕሽን የተሰበሰበ ዳታ የለንም። ያለን ሪሶርስ ደግሞ ብዙ ሰው የሚታመመው በሽታ ምንድነው የሚለውን አሰስ ለማድረግ ማንጠቀም ከሆነ ባለን ሪሶርስ ሰው ብዙ የሚታመመው ምንድነው የሚለውን ለማጥናት ማንችል ከሆነ which means ሞርቢዲቲ ሜተድም አይሰራ ከሆነ ኮንሰምፕሽን ሜተድም አይሰራ ከሆነ ይሄንን ነው የምንጠቀመው። ምንድነው የምናደርገው? ከሌላ ሆስፒታል ለምሳሌ አዳማ ላይ ቢሆን ጅማ ላይ ካለ ሆስፒታል ሙሉ ዳታ ወስድና የተወሰነ አጀስት አደርጋለሁ ከፖፑሌሽን አንፃር አጀስትመንት ሰርቼ በዛ መሰረት ይሄን ያህል ይታዘዝ ብዬ ይሄን ያህል መድኃኒት ይገዛ ብዬ ኳንቲፋይ አደርጋለሁ። ይሄ ፕሮክሲ ወይም አጀስትድ ኮንሰምፕሽን። ስለዚህ ኮንሰምፕሽን ሜትር ከሌለ ሞርቢዲቲ ሜትር ከሌለ የምንጠቀመው ይሄኛው። ሰርቪስ ሌቭል ፕሮጀክሽን ደግሞ በዋናነት ከኮስት ጋር በተያያዘ ነው። it uses the average drug procurement cost per attendance or just per day in different types of health facility in a standard system to project drug cost in similar types of facility in the target system. ስለዚህ አሁን ለምሳሌ እዚህ ያለው አዳማ ሆስፒታል ኮስት ከዚህ ጋር ተመሳሳይ ተቀራራቢነት ያለው በኮስት ላይ ዲፔንድ ነው ከሌላ ኤክስትራፖሌት ማለት እና በዋናነት የእያንዳንዱ መድኃኒት ሳይሆን አጠቃላይ ነው to estimate financial requirement። በዋናነት በአጠቃላይ ምን ያህል ገንዘብ ይገባል የሚለውን ነው በዋናነት የሚለው ማለት ነው። ሶ በዚህ ኮንዲሽን ስናይ እዚህ ጋር ኮንዲሽኑን ስናይ ረጅም ዓመት የሰራ ሆስፒታል ነው፣ በቂ መረጃ ተይዟል። ስለዚህ የምንጠቀመው በዋናነት ኮንሰምፕሽን ዳታ ነው ካለን ነገር ተነስተ። ሞርቢዲቲ ዳታ ደግሞ ቅድም እንዳለው ለምሳሌ ሰው ምንድነው የሚያመው አዲስ የተከፈተ ወይም ደግሞ ሞርቢዲቲም ኮንሰምፕሽንም ዳታ ከሌለ ደግሞ ለምሳሌ የተቃጠለ ነገር ያለው መረጃውን ቢቃጠል ፕሮክሲ ኮንሰምፕሽን መስላለን። ሰርቪስ ሌቭል ፕሮጀክሽን በዋናነት ከኮስት ጋር የተያዘ ነው ማለት ነው። አይ ቲንክ ግልጽ እየሆነላችሁ እንደሆነ ተስፋ አደርጋለሁ። Okay, let us proceed to the question number 30. The table below shows budget requirement as well as the result of ABC and vein analysis for primary hospital. Which of the products should be given the highest priority for the procurement? ቅድሚያ መሰጠት ያለበት ለማን ነው? በዋናነት መጀመሪያ የምንነሳው ከቬን ካታጎሪ ነው፣ ራይት? ከቬን ካታጎሪ። ስለዚህ ምክንያቱም ቫይታል የሆኑት መመረጥ አለባቸው። ስለዚህ ማን አለ ቫይታል? ኦክሲቶሲን ኢንጀክሽን አለ፣ ሌላ ደግሞ ኖርማል ሳላይን ሶሉሽን አለ። ስለዚህ ከሁለቱ ነው የምናወዳድረው ማለት ነው። ቫይታል ነው መጀመሪያውን ፕራዮሪቲ ነው የተጠየቅነው። መጀመሪያ ሃይስት ፕራዮሪቲ ቅድሚያ መገዛት ያለበት ማለት ነው። ከዛ በኋላ ይሄንን ካየን በኋላ ቀጥሎ ወደ ኤቢሲ አናላይሲስ እንመጣለን። ኤቢሲ አናላይሲስ ላይ ኖርማል ሳላይን ካታጎሪ ኤ ነው። አሁን ቬን አናላይሲስ ላይ የምንሄደው ከቪ ወደ ኤን ነው፣ ራይት? መጀመሪያ ቫይታል ከዛ ኢሴንሻል መርጣለን፣ ከዛ ነን ኢሴንሻል። ምን ቀንስ ከሆነ ደግሞ መጀመሪያ ነን ኢሴንሻሉን ቀንሳለን፣ ከዛ ኢሴንሻሉን ቀንሳለን፣ ከዛ ቫይታሉን ቀንሳለን። ኤቢሲ ካታጎሪ ላይ ስንመጣ ደግሞ ሪዳክሽን ከተጀመረ ከኤ ነው የምንጀምረው፣ ራይት?
ከኤ እንቀንሳለን፣ ከቢ እንቀንሳለን፣ ከዚ እንቀንሳለን። መምረጥ ከሆነ ደግሞ መጀመሪያ ከሲ ከዛ ቢ ከዛ ከኤ የተወሰነ መውሰድ አለበት። ስለዚህ በዚህ መሰረት ቫይታል ከሆኑት ትንሽ ኮስት ያለው አሁን ቪ ተብሎ ሲ ቢኖረን እሱን እንመርጥ። ለምሳሌ ሲ አለን ግን ኢሴንሻል ሜዲሲን ቫይታል አለን። ስለዚህ ቫይታል ሆኖ ሲ የሆነ የለም። ስለዚህ ቫይታል ሆኖ ሲ ከሌለ ወደ ቢ እንሄዳለን። ሶ ኦክሲቶሲን ኢንጀክሽን ይሆናል ማለት ነው። ኦኬ አሁንም እንቀጥል። ጀስት ከዚህ ጋር ከ30ኛው ጥያቄ ጋር ተመሳሳይ ሀሳብ ነው። ፋርማሲስት ወርኪንግ ኢን ሆስፒታልስ ኢንቬንተሪ ማኔጅመንት ቲም ዋንትስ ቱ ሴሌክት ፋርማሲቲካል ፎር ፕሮኪውርመንት ኢን ዘ ኔክስት በጀት ይር። ሆስፒታል ኢንቬንተሪ ማኔጅመንት ቲም ላይ የሚሰራ ፋርማሲስት ነው። ለሚቀጥለው ዓመት የሚገዛ መድኃኒት ጀስት ፕሮኪውር ለማድረግ ጀስት ፕሮኪውር የሚደረገው መድኃኒት ሴሌክት ለማድረግ ነው ፋርማሲስቱ የፈለገው። the pharmacist wanted to purchase all pharmaceuticals in essential medicine list ፋርማሲስቱ ሁሉንም መድኃኒት ኢሴንሻል ድረግ ሊስት ላይ ያለውን በሙሉ መድኃኒት መግዛት ፈልጓል። however there was a shortage of budget and the pharmacist conducted an ABC vein matrix analysis በጀት ግን እጥረት አጋጠመው እና ፋርማሲስቱ ABC vein matrix analysis ሰራ። what is the most appropriate next step for pharmacist? ስለዚህ መጀመሪያ ቅድሚያ መስጠት ያለበት ማለት ነው። ከዚህ ውስጥ ያልሆነውን እናውጣ። ለምሳሌ ይሄ አይሆን ፋስት ሙቪንግ አይተምስ አይሆን ራይት። ቅድሚያ መስጠት ቀጥሎ just what is the most appropriate next step መሆን ያለበት የትኛው ነው? ስለዚህ ፋስት ሙቪንግ ይሄ ሲ አይሆንም። እዚህ ጋር ኢሴንሻል ዲጋ ቫይታል ነው። ስለዚህ prioritizing essential and class A items prioritizing essential and class B items ይሄ አይሆንም ምክንያቱም ቫይታል ነው። እዚህ መጀመሪያ prioritizing vital class C items class C items ማለት በትንሽ ኮስት ብዙ የሚገዛው መድኃኒት ነው። ስለዚህ ቅድሚያ ዲ መሰጠት አለበት ማለት ነው። ኦኬ a pharmacist working as a storekeeper in a certain hospital wants to set a safety stock level for amoxicillin 500 ሚሊግራም ካፕሱል። ስለዚህ ሴፍቲ ስቶክ ነው ፋርማሲስቱ ማወቅ የፈለገው የአሞክሲሲሊን 500 ሚሊግራም ካፕሱል። suppose the average monthly consumption is 500 unit and the average lead time is 3 months. lead time 3 ወር ነው። average monthly consumption ደግሞ 500 ነው። what is the minimum safety stock quantity for amoxicillin? ይህን ጥያቄ መቼ በቀላሉ መስራት ትችላላችሁ። ሚኒመም ስቶክ ነው የተጠየቀው። ሚኒመም ስቶክ ማለት ምንድነው? lead time times average monthly consumption plus safety stock. so ሊድ ታይማችን 3 ወር ነው። አቨሬጅ መንዝሊ ኮንሰምፕሽናችን 500 ነው ተብለናል። ሴፍቲ ስቶካችን ደግሞ ስንት ነው? ሴፍቲ ስቶክ ይሄው ጀስት ፋርማሲስት ኦኬ ሶሪ ቅድም የታየችው ቁጥር ትንሽ ችግር አለባት። ሶ የተጠየቅነው ሴፍቲ ስቶክ ነው። ያው ምን ጊዜም ሴፍቲ ስቶክ ሲባል ሚኒመም ነው ራይት። ሚኒመም ሴፍቲ ስቶክ ነው እያወራን ያለ ነው። ሶ ሴፍቲ ስቶክ ምንድነው ብለናል? ሊድ ታይም ታይምስ አቨሬጅ መንዝሊ ኮንሰምፕሽን። ሊድ ታይማችን ስንት ነው? 3 ወር ሲባዛ አቨሬጅ መንዝሊ ኮንሰምፕሽናችን ስንት ነው ተብሏል? 500። ስለዚህ ስንት ይሆናል? 1500 ይሆናል። 1500። ስለዚህ ሚኒመም ሴፍቲ ስቶካችን ይሄን ያለው ማለት ነው። ኦኬ let us come to the next question. a pharmacist ይሄ ደግሞ በዋናነት ሚኒመም ስቶክ ሌቭል ያኛው አሁን ይሄ ኳንቲቲ ነው። ሚኒመም ሴፍቲ ስቶክ ኳንቲቲ ራይት ኳንቲቲ ይሄ መጠን ነው። ሌቭል ሲባል ደግሞ ታይም በዋናነት ቅድም እንዳልኳችሁ ነው። በሀገር ደረጃ ሊሚትድ ነው፣ ግን እንደ ሀገር ካልኩሌት የምናደርግበት ኢኩዌሽን አለ። ከዚህ ላይ የምንማረው ይሄ ነው። a pharmacist applies the maximum minimum inventory control system for managing the stock of metronidazole 250 mg capsule. ፋርማሲስቱ ማክሲመም ሚኒመም ኢንቬንተሪ ኮንትሮል ሲስተም ነው። በዋናነት የሜትሮኒዳዞል ካፕሱል ማኔጅ ለማድረግ ነው ሐሳቡ። the maximum and minimum safety stock quantity of the drug is were 4000 and 800 units respectively. maximum ስቶኩ 4000 ነው። ሚኒመም ስቶኩ ደግሞ 800 ነው። moreover the consumption of the drug were 500 unit and 200 unit in the past 3 consecutive months. በተከታታይ 3 ወራት ባለፈው መጀመሪያ ወር ላይ 500 ዩኒት ተጠቅሟል። ከዛ 500 ዩኒት ከዛ ደግሞ 200 ዩኒት መድኃኒት ተጠቅሟል። ሜትሮኒዳዞል ተጠቅሟል። what is the minimum stock level of metronidazole 250 mg capsule? ስለዚህ ሚኒመም ስቶክ ሌቭሉ ምን ያህል ነው? ሚኒመም ስቶክ ሌቭል ሲባል ታይም ነው ብለናል። በትንሹ ፕሮኪውር ሪኦርደር ማድረግ ያለበት ታይም መቼ ነው? በዋናነት ሚኒመም ስቶክ ኳንቲቲ ከዚህ ኢኩዌሽን ነው የምንነሳው። ሚኒመም ስቶክ ኳንቲቲ ማለት
ቅድም ያየነው ፎርሙላ አለ። ከዛ ውጪ ሁለተኛው ፎርሙላ ይሄ ነው። ሚኒመም ስቶክ ኳንቲቲ ማለት አቨሬጅ መንዝሊ ኮንሰምፕሽን ታይምስ ሚኒመም ስቶክ ሌቭል። ማክሲመም ስቶክ ኳንቲቲም ቢሆን ተመሳሳይ ነው። አቨሬጅ መንዝሊ ኮንሰምፕሽን ታይምስ ማክሲመም ስቶክ ሌቭል ይሆናል። ስለዚህ ከዚህ ላይ ማንን እናወጣለን? ሚኒመም ስቶክ ሌቭል እናወጣለን። ስለዚህ ሚኒመም ስቶክ ሌቭል ማለት ኦቨር አቨሬጅ መንዝሊ ኮንሰምፕሽን ኦቨር አቨሬጅ መንዝሊ ኮንሰምፕሽን እናደርግና ሚኒመም ስቶክ ኳንቲቲ ኦቨር አቨሬጅ መንዝሊ ኮንሰምፕሽን ይሆናል ማለት። ስለዚህ ሚኒመም ስቶክ ኳንቲቲያችን ስንት ነው? ሚኒመም ስቶክ ኳንቲቲ 800 አይደለ? አቨሬጅ መንዝሊ ኮንሰምፕሽንስ 400። ምክንያቱም 1000 ሲደመሩ ለ100 1200 ሲካፈል ለ3 400። ስለዚህ 800 ሲካፈል 400 ስንት ይሆናል? 200። ስለዚህ አትሊስት በየሁለት ወሩ ጀስት ሪኦርደር ማድረግ አለበት ማለት ነው። ስለዚህ እቺኛዋንም ኢኩዌሽን አያይዛችሁ ያዙ። ኦልሞስት ኢንቬንተሪ ማኔጅመንት በተለይ ማክሲመም ሚኒመም ኢንቬንተሪ ማኔጅመንት ሁሉንም የሚባል ደረጃ ኢኩዌሽኖች አይተናል። በእርግጠኝነት የካልኩሌሽን የኢንቬንተሪ ማኔጅመንት ካልኩሌሽን ከመጣ እንደምትሰሩ በጣም እርግጠኛ ነኝ። ኦኬ ሌት አስ ፕሮሲድ ቱ ዘ ኔክስት ኩዌስችን። ኩዌስችን ነምበር 34 a hospital pharmacy store manager conducted a stock assessment of all products every 2 months. ይሄ ሆስፒታል ፋርማሲ ስቶር ማኔጅመንት በየሁለት ወሩ ስቶክ አሴስመንት ይሰራል። ምንድነው ያለቀው፣ ምንድነው የቀረኝ የመሳሰሉ። the hospital policy is that the trigger for ordering is the end of review period for the commodities that are at minimum level. የሆስፒታሉ ጀስት ትሪገር ኦርደር ለማዘዝ ትሪገር የሚያደርገው አንደኛ ኤንድ ኦፍ ሪቪው ፔሪድ ሲሆን፣ ኤንድ ኦፍ ሪቪው ፔሪድ ማለት ለምሳሌ በእኛ ሀገር ቅድም ብያቸዋል፣ በየሁለት ወሩ ሪቪው ፔሪድ አለ። ምን ቀረ ምን ጎደለ ይላል። ስለዚህ ልክ ሪቪው ፔሪዱ ጀስት ኤንድ ሲሆን፣ ሪቪው ፔሪዱ ሲያበቃ ትሪገር ነው ኦርደር ለማድረግ ፎር the commodities that are at the minimum level ላይ ላሉት ኮሞዲቲዎች ማለት ነው። which type of inventory control system is most likely used in above case? በዚህ above case የትኛውን ነው የምንጠቀመው ነው። በዋናነት በቀላሉ በዚህ መንገድ ማየት እንችላለን። ማክሲመም ሚኒመም ኢንቬንተሪ ኮንትሮል ሲስተም በዋናነት just is designed to ensure that the quantities in stock fall within an established range. And most successful inventory control systems used for managing health commodities are maximum minimum system of one type or another. እና በዋናነት ማክሲመም ሚኒመም ኢንቬንተሪ ሲስተም በሶስት አይነት መንገድ ሪኦርደሪንግ ይኖራል። ፎርስድ ሪኦርደሪንግ፣ ኮንቲኒየስ ሪቪው ኤንድ ስታንዳርድ የሚባሉ። for each of the system the same formula is used to determine how much to be ordered or issue. ምን ያህል ነው የሚገዛው የሚለውም በፎርስድ ኦርደሪንግ ሲስተምም በኮንቲኒየስ ሪቪው ሲስተምም በስታንዳርድ ሲስተም ተመሳሳይ ፎርሙላ ሚኒመም ስቶክ፣ ማክሲመም ስቶክ፣ ሴፍቲ ስቶክ በተመሳሳይ ፎርሙላ ነው የሚሰራው። the basic difference between the system is the trigger for ordering or issuing, that is when the order should be placed or an issue made. በሶስቱ መካከል ማክሲመም ሚኒመም ኢንቬንተሪ ማኔጅመንት ስለሆነ በሶስቱ መካከል ያለው ዋነኛ ልዩነት መቼ ነው የሚታዘዘው መድኃኒት መቼ ነው እንዲገዛ የሚታዘዘው። የመጀመሪያው ፎርስድ ኦርደሪንግ ሲስተም ስንል basically the trigger for ordering is the end of the review period. ቅድም እንዳልኳችሁ በየሁለት ወሩ ሪኦርደር ይደረጋል። ስለዚህ ልክ ሁለት ወር ሲሆን አሰስ ያደርጋል ፋርማሲስቱ። ስለዚህ የጎደለውን ኦርደር ያደርጋል ማለት ነው። ሁለተኛው ደግሞ in a continuous review system the trigger for ordering is when the facility reaches the minimum level. continuous review system ስንል ደግሞ በዋናነት ፋሲሊቲው ሚኒመም ሌቭል ለምሳሌ ጊዜው ገና ሁለት ወር ሆኖ ሚኒመም ሌቭል አለ አይደለ? ለምሳሌ ሚኒመም ስቶክ ማለት ለምሳሌ 200 ፓክ ከሆነ ያለው 150 ፓክ ከሆነ ቶሎ 50ውን ፓክ ኢሹ ያደርጋል ያዛል ማለት ሁለት ወር ባይደርስ። የመጨረሻው ኢት ስታንዳርድ ሲስተም the trigger for ordering is the end of the review period for the commodities that are at minimum level. ምን ማለት ነው ስታንዳርድ ሲስተም ማለት ሁለት ወር ሪቪው ፔሪድ ማብቂያው ጋር ሄድና ግን ሪቪው ፔሪድ ላይ ስለደረሰ ፎርስድ ኦርደሪንግ ሲስተም ሪቪው ፔሪድ ስለደረሰ አነሰም በዛም ይታዘዛል። ለምሳሌ አሞክሳሲሊን 200 ፓክ ነው እንበል ሚኒመም ስቶክ። ፎርስድ ኦርደሪንግ ሲስተም ማለት ሁለት ወር እንደሞላ ኦርደር ይደረጋል። ያ 200 ይለቅም ይኑርም አይመለከተም።
ስታንዳርድ ሲስተም ግን ሲሆን ሁለቱንም ኮምባይን ይሄንን ሁለቱንም የሚይዝ ነው which means 2 ወር እስኪመጣ ድረስ ይጠብቃል። ከዛ ውጪ ደግሞ ሚኒመም ሌቭሉን ቼክ ያደርጋል። 200 ፓክ መኖር ኖሮበት ስንት ነው ያለው? ለምሳሌ 150 ከሆነ ስቶክ ኦን ሃንድ እጃችን ላይ ያለው ስቶክ 150 ከሆነ ስንት ነው የጎደለው? 50። ስለዚህ 50ውን ኢሹ ያደርጋል። this is standard system። ሶ ኮንቲኒየስ ከሆነ ግን እንዳልኳችሁ ነው ባነሰበት ጊዜ እንዲሞላ ይሄኛው ግን። ስለዚህ አሁን በዚህኛው ሆስፒታሉ ምንድነው ሪቪው ፔሪድ ፎር ዘ ኮሚኒቲስ ዛት አር አት ዘ ሚኒመም ሌቭል ላይ ያሉትን ሪቪው ፔሪድ ሲያበቃ ነው የሚታዘዙ which is standard ordering maximum minimum system። ስለዚህ the answer is B። በጣም በአሪፍ ሁኔታ ነው ጀስት እየሰራን ያለ ነው ብዬ አስባለሁ። ጥሩ ነው ሪቪው እያደረግን ያለ። ኦኬ ሶ ስቶሬጅን እናያለን ማለት ነው። a senior pharmacist asked you to sort and appropriately store alcohol, phenobarbital, ether, diazepam, ceftriaxone, BCG vaccine, insulin propranolol እነኚህን በደንብ ስቶር እንድታረግ ነው ፋርማሲስቱ ያዘዘ። ሲኒየር ፋርማሲስቱ these products are to be stored based on their storage requirement እነኚህ እቃዎች መቀመጥ ያለባቸው በትክክለኛ ስቶሬጅ ሪኳየርመንት ነው። what is the most likely product to be placed in the separate room storage room ለብቻ መቀመጥ ያለበት ከሚከተለው ውስጥ የትኛው ነው? what is the most likely product to be placed in the separate store room? so okay መጣ። ስለዚህ በዚሁ ስቶሬጅ ኦፍ ፋርማሲቲካልስን ሪቪው እና when we see storage condition በዋናነት ሁለት አይነት አለ፣ ኖርማል ስቶሬጅ ኮንዲሽን እና ስፔሻል ስቶሬጅ ኮንዲሽን። የመጀመሪያው ኖርማል ስቶሬጅ ኮንዲሽን ማለት ስፔሻል ኮንዲሽን መድኃኒት ላይ ስቴት ስቶሬጅ ኮንዲሽን ስቴት ካልተደረገ መድኃኒት መቀመጥ ያለበት ድራይ ደረቅ ቦታ፣ ዌል ቬንቲሌትድ በቂ አየር ያለበት፣ ሼዲ የፀሐይ ብርሃን ዳይሬክት ሰንላይት ማያገኝበትና ኩል ኮንዲሽን መሆን አለበት። በዚህ ሩም ቴምፕሬቸር ከ15 እስከ 25 ባለው ሩም ቴምፕሬቸር መድኃኒት መቀመጥ አለ። this is normal storage condition። ስፔሻል ስቶሬጅ ኮንዲሽን ማለት ደግሞ ለተለዩት ለምሳሌ ቫክሲን፣ ናርኮቲክስ፣ ሳይኮትሮፒክ፣ ፖይዝንስ፣ ኮምበስተብልስ እነኚህ በስፔሻል ስቶሬጅ ያስፈልጋቸዋል። በተቻለ አቅም ሰፓሬት ሩም ወይም ደግሞ ሎክድ የሆነ ካፕ ቦርድ እንጠቀማለን እና ፊው ሰዎች የተወሰኑ ሰዎች ብቻ እንዲያገኙት። በዋናነት ቴምፕሬቸርን እቺን በደንብ መያዝ እንዳትረሱ። ቴምፕሬቸር ሲባል ድራይ ፕሌስ ነው ማለት ከ5% በላይ ሪላቲቭ ሂዩሚዲቲ ማለት ነው። ፕሮቴክት ፍሮም ሞይስቸር ካልን ደግሞ ከ60% በታች ግልጽ ይመስለኛል ተነጋግረናል ከዚህ በፊት። ፕሮቴክት ፍሮም ሂት ካልን የትኛውም ላይ ፕሮቴክት ፍሮም ሂት ማለት ከ30 ዲግሪ ሴንቲግሬድ በላይ መቀመጥ የለበትም ነው። ሩም ቴምፕሬቸር ማለት ከ15 እስከ 30 ነው። ኩል ቴምፕሬቸር ከ8 እስከ 15 ነው። ኮልድ ፕሌስ ከሆነ ደግሞ ከ2 እስከ 8 ማለት ነው። ከ8 ያልበለጠ ዲፕ ፍሪዝ ከሆነ ደግሞ ከ0 በታች ማለት ነው። ስለዚህ these are ስፔሻል ስቶሬጅ። ስለዚህ አሁን ከሚቀጥሉት ውስጥ ሰፓሬት ስቶር ሩም መቀመጥ ያለበት ማን ነው ዋናነት ጥያቄው። ሲ ነው መልሱ። ኢንሱሊን እና ቢሲጂ ቫክሲን ሁለቱም ሰፓሬት ስቶሬጅ ሩም መቀመጥ አለባቸው። ጀስት ኢንሱሊን እና ቢሲጂ ስፔሻል የሆነ ስቶር ኮልድ ኮንዲሽን ቢያስፈልግም ፌኖባርቢታል እና ዳያዜፓም ዲያር ኮንትሮልድ ሰብስታንስ። ስለዚህ ትክክለኛው መልስ የሚሆነው ፌኖባርቢታል ኤንድ ዳያዜፓም ነው የሚሆነው። ሰፓሬት ስቶር ሩም መሆን አለበት ያው ለኮንትሮል ድረግ ውስጥ ስለሆነ ማለት ነው። የፋርማሲስት የሚቀጥለው የስቶሬጅ ጥያቄ ነው። A pharmacist working in a hospital pharmacy store received several dosage forms of pharmaceutical from supplier. ከተለያየ ዶዜጅ ፎርም ከሰፕላየር ፋርማሲስቱ ይቀበላል። የስቶር ፋርማሲ ስቶር ውስጥ የሚሰራ ፋርማሲስት ነው። the pharmacist needs to keep pharmaceuticals according to their proper storage arrangement። በትክክል ማስቀመጥ ይፈልጋል። what is the most appropriate storage arrangement to be used? የትኛውን ስቶር አሬንጅመንት ነው መጠቀም ያለበት ነው። the answer is A liquid product on the lower shelf። ሊኩዊዶችን ከታች ማስቀመጥ አለበት። ሶሊዶችን ከታች አያስቀምጥም። ላይት ካርቶኖችን ከታች አያስቀምጥም። ሴፍቲ ስቶክም ከታች አይቀመጥም። መልሱ ኤ ነው ማለት ግን እዚሁ ጋር ሜዲካል ስቶሬጅ ይሄንን ለማንበብ ሞክሩ። ቪዲዮን ፖዝ አድርጋችሁ ምንድነው ጥቅማቸው ነው ዋናነት ሎዝ ዳሜጅ ቴፍት ዌስቴጅ እንዳይኖር ፖቴንሲ አፌክተድ እንዳይኖር ፊዚካል ኢንቴግሪቲ ሜንቴን እንዲደረግ ነው። ጀስት ካራክተሪስቲክስ ኦፍ ዌል ማኔጅድ ስቶር ሲሆን እኚህ ነገሮች ማሟላት አለባቸው።
ስቶሩ በስነ ስርዓት በዞን መከፋፈል አለበት። እያንዳንዱ ዞን ደግሞ በሰም ኦርደር ሲስተም መቀመጥ አለበት። ፓሌት ሊኖረው ይገባል። ፓሌት ራክ ወይም ደግሞ ሼልፍ ሊኖር ይገባል። ሃውስኪፒንግ የክሊኒንግ እና ኢንስፔክሽን መኖር አለበት። ስታፉ ደግሞ ኳሊፋይድ እና ትሬንድ መሆን አለበት። ሎኬሽን እና ዲዛይን ኦፍ ስቶር ሎኬሽን ስንመለከት በተቻለ አቅም ኢን ኤሪያ ዌር ትሪስ ካን ቢ ፕላንትድ አራውንድ ስቶር ኦን ሬዝድ ፋውንዴሽን፣ በተቻለ አቅም ፋውንዴሽን ከታች ከፍ ማለት አለበት። አዲኩዌት ሴኩሪቲ መኖር አለበት። ዲዛይን ሲደረግ ሳይዙ በቂ መሆን አለበት እቃዎችን ለማጓጓዝ። እንደገና ሰራተኛው በቀላሉ ሙቭ እንዲያደርግ፣ ከፍታውም እንደዛው ሃይ ኢነፍ ቱ አለው ጉድ ቬንቲሌሽን በቂ አየር እንዲኖር በጣም ከፍ ጣራው ከፍ ማለት አለበት። ስታክ ካርቶንስ አትሊስት 10 ሴንቲሜትር ኦፍ ፍሎር ቢያንስ 10 ሴንቲሜትር ከፍ እንትን ማለት አለበት። 30 ሴንቲሜትር ደግሞ ከግድግዳ መራቅ አለበት። ከፍታው ደግሞ አጠቃላይ ከ2.5 ሜትር መብለጥ የለበትም። ሊኩዊድ ፕሮዳክት ደግሞ ከታች ነው መሆን ያለበት። ሩፉን ጣራውን ስንመለከት ደግሞ ሰንላይት ደግሞ ማያገኘው መሆን አለበት። ስለዚህ በዚሁ ሎኬሽንን ሪቫይዝ እናድርግ ብዬ አስቤ ነው። question number 37 a pharmacist was asked to arrange the medicines in hospital pharmacy store which is in small size በትንሽ ቦታ ያለው መድኃኒት ለማስቀመጥ ፈለገ። thus the pharmacist has to decide the type of stock classification method that enables efficient utilization of the storage ስቶሬጅ ስፔሱን ኢፌክቲቭሊ ዩቲላይዝ ማድረግ ፈለገ። የትኛው ነው ትክክለኛው መንገድ? what is the most appropriate stock classification method the pharmacist should use? በዋናነት ማይሆነው አንዱ አልፋቤቲካል ኦርደር ጭራሽ አይሆንም። እንደምናውቀው ዶዜጅ ፎርምም አንጠቀም፣ ምክንያቱም አንዱ መድኃኒት የተለያየ ቦታ ሊኖር ይችላል፣ በቀላሉ አክሰስ ማድረግ አንችልም። ኮሞዲቲ ታይፕ ደግሞ ኮምፕሌክስ እና ትንሽ እንትን ይፈልጋል። ይሄ ሰፋ ያለ ቢሆን ይመረጣል። ለሁለቱም ቢያገለግልም ሰፋ ያለ ቢሆን ይመረጣል። ስለዚህ የምንጠቀመው ቴራፒውቲክ ካቴጎሪ ነው ማለት ነው። ጀስት ስላይዱ ላይ ያለውን ነገር ለማንበብ ሞክሩ። ጀስት ራንደም ቢና ኮሞዲቲ ኮዲንግ የተቀራረበ ሀሳብ አላቸው። ትንሽ ለማክሲመም ፍሌክሲቢሊቲ የተሻሉ ናቸው ኮዲንግ ስለሆነ፣ ነገር ግን ጀስት ኮምፕሌክስ የሆነ ሲስተም አላቸው። question number 38 in preparation for national vaccination campaign the PFSA procured the required vaccine 8 months before the campaign ከዘመቻው በፊት ከቫክሲን ዘመቻ በፊት 8 ወር በፊት መድኃኒት ገዛ። PFSA vaccine ገዛ። the vaccine was then kept frozen in the warehouse of PFSA till the time of campaign ካምፔኑ እስኪመጣ ድረስ በረዶ ቤት ነው ቫክሲኑ የተቀመጠው። የትኛው ነው ቫክሲን ሊሆን የሚችለው? በዋናነት ኦራል ፖሊዮ ቫክሲን ነው። መልሱ ዲ ነው። እቺን ነገር ግን በደንብ ማየት አለባችሁ። ፍሪዝ ውስጥ ጀስት ከ-15 እስከ -25 ዲፕ ፍሪዝ ላይ የሚቀመጠው ኦፒቪ ኦራል ፖሊዮ ቫክሲን። ሌሎቹ እስከ ከቢሲጂ ጀምሮ እስከ ቺክን ፖክስ ላይ የምታያቸው ደግሞ ከ15 እስከ 25 ሊሆን ይችላል። ግን ጀስት ይሻላል ከፍሮዘን ዳሊዌንት መስቱኖት ቢፍሮዘን በረዶ ባይዙ ነው የሚመረጠው። ይሄኛው ግን በረዶ መያዝ አለበት። ሌሎቹ ግን ከታች ነው የሚቀመጡ ናቸው። ሶ question number 39 በዋናነት ስለ መድኃኒት ዲስፖዛል ነው። ከዚህ በኋላ መድኃኒት ዲስፖዛልን ነው የምናየው። አይ ቲንክ በልክ እንዳይሆን እነኚህን ዲስከስ ያደረግንባቸውን የዲኤስኤም ፓርቶች በደንብ ሪቫይዝ ለማድረግ ሞክሩ። ካለን አጭር ጊዜ አንፃር ክላሳችን ላይ አስተያየት ካላችሁ አሁን በደንብ ሼር እያደረጋችሁን መልካም ንባብ ይሁንላችሁ። አመሰግናለሁ። መልካም ምሽት።